ሚስቴን አከሸፏት። ደራሲ አሌክስ አብረሀም። ሚስቴን አከሸፏት። አብረሀም? አቤት። እና ለዚች ተልካሻ ምክንያት ብለህ ነው ሚስቴን ልፍታ የምትለው? ስትል ዳኛዋ ጠየቀችኝ። እዩት እንግዲህ ክብርት ዳኛ፣ ቋጥኝ ሴትነቷ ተንዶ ሕዝብና መንግሥት ባደራ የሰጣትን የዳኝነት ኃላፊነቷን ሲጫንባት፣ እስቲ አሁን ችሎት ላይ የቀረበን የአመልካችን ብሶት ተልካሻ ብሎ ማጣጣል ተገቢ ነው? አይ መብቴማ ሊከበር ይገባል። ያ ሌባ ትዝ አለኝ። አንዱ ልማደኛ ሌባ ነው አሉ። ለሰባተኛ ጊዜ ስልክ ነጥቆ ሊያመልጥ ሲሞክር ተይዞ ፍርድ ቤት ይቀርባል። ታዲያ ዳኛው በብስጭት አንተ ልክስክስ ዛሬም እንደገና ሰርቀ መጣ ቢሉት፣ ሌባው ኮስተር ብሎ ክቡር ዳኛ እንዲህማ አይዝለፉኝ፣ ደንበኛ ክቡር ነው አለ አሉ። እውነቱን ነው፣ ደንበኛ መከበር አለበት። የግድ ጉዳይ እንዲካበድ ሚስቴን ከሌላ ወንድ ጋር አልጋ ላይ ማግኘት አሊያም በገጀራ ጨፍጭፊያት ፍርድ ቤት መቆም ነበረብኝ እንዴ? ለምን ምክንያታችንን ያናንቃሉ? ምክንያቴን ያቀል ዘንድ የማንን ምክንያት ማን በትከሻው ተሸክሞ መዝኖታል? ደግሞስ ስንት ጊዜ ነው ለዚች ዳኛ ስለ ጉዳዩ የምነግራት? ከዚህ በፊትም ደጋግማ ጠይቃኝ ደጋግሜ መልሻለሁ። አይ ምክንያቱ ለእኔ ከበቂ በላይ ነው ክብርት ዳኛ ስል በትህትና ተልካሻ ብላ ያናናቀችውን ምክንያት ሚስቴን ለመፍታት በቂ መሆኑን ለማረጋገጥ ሞከርኩ። ክብርት የሚለው ቃል ግን ከብረት የተሰራ ይመስል አፌ ላይ ከበደኝ። እኮ ሚስቴ ካለ ፍቃዴ ጸጉሯን ተቆረጠች ብለህ የፍቺ ጥያቄ ይዘህ ፍርድ ቤት ድረስ መጣ አለች ዳኛዋ አሁንም ተገርማ። ምን አስገረማት? አዎ ስል ኮስተር ብዬ መለስኩ። ዳኛዋም ዝም፣ ችሎቱም ዝም። ሁሉም ሰው እንደ እብድ እየተመለከተኝ ነበር። ዳኛዋ እንደ ዳኛ ብቻ ሳይሆን እንደ ሴት መናገር ጀመረች። ጾታዋን ወግና ማለት ነው። ስልችት ያለኝን ዝባዝንኬ የሞራል ወግ ቀጠለች። ስም አብረሀም፣ ባለቤት እኮ ሕፃን ልጅ አይደለችም። የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች። ስትቆም ስትቀመጥ አንተን ማስፈቀድ የለባትም። ምንም እንኳን ባሏ ብትሆንም ያገባሃት በባርነት ልትገዛትና የአንተን ብቻ ፍላጎት ልትጭንባት አይደለም። ይህ ዘመናዊ አስተሳሰብም አይደለም። አንተ ወጣት ነህ፣ የተማርክ የከተማ ልጅ ነህ። በመቻቻልና በመተሳሰብ እንዲሁም አንዳችሁ የአንዳችሁን ፍላጎት በመረዳት ትዳራችሁን አክብራችሁ በለው። ሰውነቷ በል እየተንቀጠቀጠ ምክሪውን ግጻሴ ያለየለት ንግግሯን አንተረተረችው። አሁን ክብርት ዳኛ የተናገሩት ነገር እንዲሁ ከላይ ከላይ ሲታይ ትክክል ይመስላል። ግን ይሄ ሁሉ ዝባዝንኬ በፍትሐብሔርም በወንጀለኛም በቤተሰብም ሕግ ላይ በቀጥታ የሰፈረ አይመስለኝም። ችሎት ውስጥ ሳይሆን የእኛ ሰፈር የሴቶች እድር ውስጥ የቆምኩ መሰለኝ። ለነገሩ ዳኛዋ ሴት በመሆኗ ሲጀመርም ፈርቼ ነበር። በኋላ ሳስበው ሙያ መቼ ስጦታ የለውም። ሴት ዳኛ እንጂ ሴት ዳኝነት የለም፣ ሴት ሐኪም እንጂ ሴት ሕክምና የለም ብዬ ነበር። ቢሆንም ጾታው ሙያው ላይ የሚያሳድረው የራሱ ተጽዕኖ ይኖራል። ልክ እንደዚች ዳኛ ደግሞ ሚስት ሕፃን አይደለችም ትላለች እንዴ? ምነው ችሎቱን የሕፃን ችሎት አደረገችው? ሴት ሲበዛ ጎመን ጠነዛ ብዬ ተረትኩ በሆዴ። የተረቱ እንድምታ እኮ ለሴት አይደለም። ብዙ አዋቂ ሲበዛ ሁሉም ጉዳዩን በራሱ እውቀት ልክ እየጎተተ በቀላሉ ሊሰራ የሚችለውን ነገር ማክረም ይከተላል ለማለት ነው። እንኳንም ተረትኩት። ብቻ ችሎቱን የሞሉት ሴቶች ናቸው፣ ሚስቴን ጨምሮ። አቤት ሚስቴ ስል እንዴት እንደቀፈፈኝ! እስቲ አሁን ባለቤትህ እኮ ሕፃን ልጅ አይደለችም፣ የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች ማለት ይሄ ምን የሚሉት ከንቱ ንግግር ነው?
አንዲት ሴት ለራሷ ይጠቅመኛል ያለችውን ማወቅ በቃ ሙሉነት ይመስላችኋል? ይሄ እኮ ነው የዘመኑ ችግር። ለራሴ አውቃለሁ የሚሉት የማይረባ መኮፈስ። ለራሴ የሚጠቅመኝን እኔ አውቃለሁ ማለት የትዳር አጋርን ፍላጎት ካላገናዘበ ምኑን ትዳር ሆነው? ሕፃን ልጅ አይደለሁም የሚጠቅመኝን እኔ አውቃለሁ ብዬ የፈለግኩበት ባድር ሚስቴ ደስ ይላታል? የሚጠቅመኝን እኔ አውቃለሁ ብዬ ጸጉሬን ሳላበጥር ጥርሴን ሳልቦርሽ ብወጣ ሚስቴ ዝም ትላለች? የሚጠቅመኝን እኔ አውቃለሁ ብዬ የጨርቅ ሱሬን እንደ ጌሾ ካልሴ ውስጥ ጠቅጥቄው ብወጣ ሚስቴ ዝም ትላለች? በተራ አሽኮሎሌና የሞራል ጩኸት ፍቅር ጸንቶ የሚቆም ሊያስመስሉ ሲቀባጥሩ ይገርሙኛል። ይሄ እኮ ሁሉም ሴቶች ከሰውነት መንበር የተገፈተሩ ሲመስላቸው ጨምድደው እንዳይወድቁ የሚንጠለጠሉበት የተረት ገመድ ነው። ትዳር ማለት ራስን ማወቅ ብቻ አይደለም፣ የትዳር አጋርንም ጠንቅቆ ለማወቅ መሞከር ነው። የራስን ፍላጎት ብቻ አንጠልጥሎ ትዳር የለም። እንደዛማ ከሆነ ሁሉም በየራሱ የእውቀትና የፍላጎት አጥር ውስጥ ከመሸገ ምን አብሮነት አስፈለገ? ይሄ ነው እውነቱ። ክብርት ዳኛ ያሉት ነገር ከእኔ ጉዳይ ጋር አይገናኝም። እኔ ሚስቴ ጸጉሯን በአጭሩ ስለተቆረጠች ሕፃን ናት አልወጣኝም። እኔ ጸጉሯን በመቆረጧ መፋታት እፈልጋለሁ፣ ከእርሷ ጋር መኖር አልፈልግም ነው እያልኩ ያለሁት። ቀድሜ ጸጉሯን እንዳትቆረጥ ነግሬያት ነበር። የራሷን ምርጫ ተከትላለች፣ እኔም የራሴን ምርጫ እከተላለሁ። ደግሞስ የቤተሰብ ሕጉ ሚስትን ለመፍታት የግድ ምክንያት መቅረብ አለበት ይላል አይልም? አንድ ሰው መፋታት ከፈለገ በቃ ይፋታል። ስለዚህ ክቡር ፍርድ ቤቱ ጥያቄን በመቀበል ፍቺውን እንዲያጸድቅልኝ በማክበር እጠይቃለሁ አልኩ። ለመሆኑ ስትፋቱ ያላችሁን ንብረት እኩል እንደምትካፈሉ ገብቶሃል? አረ በሙሉ ትውሰድ፣ ብቻ እንፋታ አልኩ በምሬት እየተንገሸገሽኩ። ሚስቴ ፌቨን ከኋላ ስታለቅስ እንደውም ስትነፋረቅ ይሰማኛል። ጩኸቴን ቀማችኝ። ማልቀስ የሚያምርብኝስ እኔ? ነጋቸውን የፍቅርና መከባበር ባህር ከፊታቸው ተዘርግቶ መለቃለቅን ይንቁና እንዲህ ነገር ከእጃቸው ሲያፈተልቅ በራሳቸው እንባ የጨው ባህር ሰርተው ነፍሳቸውን ይዘፈዝፋሉ። እንባቸውን ገደበው ቁጭት ያመንጩበት እዛው። እንዴት እንደ ጠላኋት! የአባቴንም ገዳይ እንዲህ አልጠላ። ዳኛዋ በትኩረት ተመለከተችኝ። እኔም በትኩረት ተመለከትኳት። ጸጉሯ ባጭሩ ተቆርጦ ደማቅ ወርቃማ ቀለም ተቀብቷል፣ ልክ እንደ ሚስቴ። ወርቃማ ቀለም ውስጥ ነክረው ያወጡት ብሩሽ ነው የሚመስለው። ችፍርግ! ፊቷ ላይ ልክ የሌለው ጥላቻ ይንቀለቀላል። ጠላች አልጠላች፣ በሕግ እንጂ በፍቅር አትፈርድ። ድሮስ ሕግ አይጥላኝ ብቻ። ጠረጴዛ ላይ በተቀመጠው መዶሻ አናቴን ብትበጠርቀው ደስታዋ ነበር። አረ ጎበዝ! እኔ ስለ ሚስቴ ጸጉር ማጠር ሳውራ ለካስ ዳኛዋ ስለ ራሷም ጸጉር ነው የምትሟገተኝ። ግን ሕግ ነውና እንደምንም ብስጭቷን ዋጥ አድርጋ ጉዳዩን በሌላ ጊዜ ለማየት ቀጠሮ ሰጠችን። ሶስተኛ ቀጠሮ መሆኑ ነው እንግዲህ። ቆይ ይቺ ሴትዮ በቀጠሮ ብዛት የሚስቴ ጸጉር የሚያድግና ሐሳቤን የምቀይር መስሏት ይሆን እንዴ? መክሸፍ አይገባትም? በቃ ሚስቴ ለእኔ ከሽፋለች። ከችሎት ስንወጣ ሚስቴ ከእናቷ እኔም እንኳን ማሚ ነው የምላቸው እና እንዲሁም ከታናሽ ወንድሟ ጋር በር ላይ ቆመው ነበር። እናቷን እጄ ሰላም አልኳቸው። ለእኔ እናት ማለት ናቸው። ወንድሟ በጉርምስና ደም ፍላት ፊጥ ፊጥ ይላል። ከጥንቱም ነገረ ሥራው አያምረኝም። ዘመናዊ ወልጋዳ! እኔን ሰላም ላለማለት ሸፈፍ ሸፈፍ እያለ ራቅ ብሎ ሄደ። ለምን እህቱን አስከትሎ እስከ ምድር ዋልታ ሄድም? እኔ የምንጨነቀኝ መንደር ለመንደር ከመዋል ይሻለዋል። ሚስቴ ፌቨን ዐይኗ እንባ ተሞልቶ ፍዝዝ ብላ ታየኛለች። እኔ ደግሞ በተቻለኝ አቅም ሁሉ እሷን ላለማየት እሞክራለሁ። ጸጉሯን ከተቆረጠች ጀምሮ ሚስቴ ሳትሆን የሆነ የተወለድኩበት ያደግኩበት
ብዙ ጣፋጭ ትዝታ ያሳለፍኩበትን ሰፈሬን በግሬደር ካፈራረሱት በኋላ የማየው የፍርስራሽ ቁልል መስላ ነው የምትታየኝ። ፌቨን በስልጣኔ ግሬደር በፋሽን ትራክተር ዳግም ላትሰራ ፈርሳለች። መፍረስ ቃሉ ያማል። እቃቃው ፈረሰ፣ ዳቦ ተቆረሰ ሲባል የልጅ ነገር አይደለም ለካ። ድፍን ዳቦ ላይ ያለው ግርማ ሞገስ ምራቅ የሚያስውጥ ጉምዥቱ ሲቆረስ ከሚኖረው ጋር እኩል አይደለም። ያም ዳቦ ይሄም ዳቦ ማለት የዋህነት ነው። ያ ዳቦ ይሄንኛው ሙሉነቱን የሚሸነሽን ስለት ያረፈበት የዳቦ ቁራሽ፣ የዳቦ ፍርፋሪ። ፌቨን የፈራረሰ ሰፈር፣ የተቆራረሰ ዳቦ ሆናለች ለእኔ። የጎን ሽራፊ ሳትሆን ከሙሉነት ጎን የተሸረፈች የዳቦ ሽራፊ እጠላታለሁ። አዎ ቆንጆና በአበባ የተዋበ ግቢውን በግዴለሽነት ያፈራረሰበትን ሰው ማን ይወዳል? ፌቨንን በማፈቅራት ልክ ጠላዋት። በቃ ማን አባቱ ያዘኛል ምን የጎበረበት በገዛ ትዳሬ ውሃ ብደፋበት ብላለች ዘፋኟ። 4 ዓመት በፍቅር ቆይተናል ከፌቨን ጋር። እድለኞች ነበርን። ለድፍን 4 ዓመት ያልቀዘቀዘ ፍቅር ነበርን። 10 ደቂቃ አብረን ለመቆየት የአንድ ሰዓት መንገድ አቆራርጠን እንገናኛለን። ዓይንህን ሊየው ብዬን የመጣሁት በጣም ቸኩላለሁ ብላኝ ላባችን ሳይደርቅ ወደ እየመጣንበት ላገባ ትፈልግ ነበር። እርሷ ደግሞ አገባዋት አላገባዋት አያሳስባትም፣ ቀልቧ የትም እንደማልሄድ ነግሯታል። ቀልቧ ታዲያ ልክ ነበር። ደግሞ ሌላው የእድለኝነታችን ገጽ ሁለታችንም የሚታይ ለውጥ በሕይወታችን እየተከሰተ በሁሉም ነገር ስናድግ ነበር። ፌቨን አካውንቲንግ ተምራ በአንድ የግል ድርጅት ውስጥ ሥራ አገኘች። እኔም ልክ ተመርቄ እንደወጣው ሥራ ያዝኩ። ትዳር ሲታሰብ አንዳች ኃይል ነገሮችን ያገጣጥማችኋል በል እግዜር እንዳልል የዛሬውን ፍቺ ሳስብ ፈርቼ ነው። እናም እንዲህ አልኳት፣ ፌቪ ወዬ። ሁልጊዜ ስጠራት ከዓይኗ ብርሃን ይረጫል። ስሟ ላይ የጨመርኩባት አንዳች ነገር ያለ ይመስል ላገባሽ ነው። እኔ አላምንም፣ አብረን ልናድር ነው ብላ ተጠመጠመችብኝ። አቤት ደስታዋ! በእርግጥ ለሌላ ሰው ይህ አባባሏ ሳያስቀው አይቀርም። ለእኔ ግን የሆነ አስደሳችና በስሜት የሚንጥ ነገር ነበረው። አብረን ውለን በቃ ልሂድ ስትል እንዴት ይቀፈኝ እንደነበረ የማውቀው እኔ ነኝ። አብሮ ማደር የቀለለባቸው ይሄ ተራ ነገር ይመስላችኋል? ፌቨን ከቅፌ ውስጥ ቅር እያላት ስትወጣ የዓለም ቅዝቃዜ ሁሉ ወደ እኔ ይጋልባልና አንጀቴ ውስጥ ገብቶ ያንዘፈዝፈኛል። ሸኝቻት ወደ ቤት ስመለስ ቤቱ ቤት አይመስለኝም፣ በረንዳ። ለ4 ዓመት በፍቅር ስንቆይ እንኳን ማደር ምሽቱ ምን እንደሚመስል አብረን አይተነው አናውቅም። የፌቨን እናት ናቸው ምክንያታችን። የሚገርሙ ሴትዮ። ልጆቻቸውን አታምሹ አይሉም፣ ግን የእናትነት የፍቅር መብታቸውን በትክክል ተጠቅመውበታል። ልክ ከምሽቱ 1 ሰዓት ላይ ፌቨን ቡና ታፈላላቸዋለች። ይሄ የቤቱ ደንብ ነው። 2 ሰዓት እራት ይበላሉ። ልጆቹ ካልተሟሉ እራት አይበሉ። እንደውም ሰዓቱ ካለፈ ልጆቻቸው ቢሟሉም እራት ሳይበሉ ነው የሚያድሩት። ፌቨን ታዲያ ይሄ ነገር ተከትሏት መጥቶ እኔ ቤት ካልገባው እህል ባፉ አይዞርም። እንግዲህ ፌቨን ረሃብ እንደማትችል አውቃለሁ። ከራባት እንስፍስፍ ነው የምትለው። ዓይኗን እንኳን መግለጥ ያቅታታል። አቤት ስታሳዝነኝ እንደነበር። ታዲያ እንዴት አባቴ ብዬ ለራት እዘገያለሁ? በጊዜ ወደ ቤቴ በጥድፊያ ነው። የፌቨን እናት በእነዚህ የማይዛነፉ ሕጎች ልጆቹን የማይዛነፍ የቤት መግቢያ ሰዓት ድንበር አሰመሩላቸው። ካላባት ስላሳደጓቸው እናታቸውን እንደ አባትም እንደ እናትም ነው የሚያዩዋቸው። ታዲያ እኛ ተጋባን።
ትዳራችን በሚያሰክር ፍቅር የተሞላ ነበር። እድለኛ ነኝ ያልኩት ለዚህ ነው። ልክ እንደ ፍቅረኛ ነበር የምንኖረው። ከቤታችን መውጣት አንፈልግም። ሰውም ወደ ቤታችን ባይመጣ ደስታችን ነው። እውነቴን እኮ ነው። ክፉ ሆነን ሳይሆን ፍቅር የሚባለው ስካር አልሰከነልንም ነበር። ሰዓት አይበቃንም ነበር። ቅድም ነግቶ ቁርስ በልተን ምን እንዳወራን ምን እንደሰራን እንኳን ሳናውቀው አንዳንዴ እንዲያውም ምሳ ሰዓት ሁሉ በየት እንዳለፈን ሳይገባን ብቅ ስንል ማታ ሆኗል። በቃ እንዲህ ነበርን እኔና ፌቨን። ሁሉም ሲጀምረው እንዲህ ነው ይባል ይሆናል። ግን ለድፍን 3 ዓመታት ስንኖር ደስታችን ሳይሸረፍ ሳቃችን ሳይከስም ፍጹም ደስተኞች ሆነን ነበር። ደግሞ አማረብን እንጂ። ፌቨን ድሮም ቆንጆ ናት፣ ጭራሽ አበባ መስላ አረፈች። እኔ እንኳን 1-2 ተብሎ አጥንቴ የሚቆጠር ፍጥረት፣ ትንሽ የተገለበጠች ጎድጓዳ ሳህን የምታክል ቦርጭ ተከሰተችብኝ። እንደ አዳምና ሔዋን የቀደመ ሕይወትም ትዝታም ሳይኖረን እዚሁ ቤት በዚሁ ዕድሜ የተወለድን ይመስል ያለፈውን ዓለም፣ ቤተሰብ፣ ጓደኛ ምናምን ሁሉ ሁለታችንም ረሳ ነው። የፌቨን እናት ይደውሉና እረ እናንተ ልጆች ድምጣችሁ ጠፋ፣ በደናችሁ ነው ይሉናል። እኔና ፌቨን ታዲያ ልክ ስልኩ ሲዘጋ በደናችን ነው ግን ተባብለን እንሳሳቃለን። ከዛ ፕሮግራም እናወጣለን። በቀጣዩ ቅዳሜ የፌቨን እናት ጋር፣ በዛንኛው ደግሞ የእኔ ቤተሰቦች ጋር። እንዴ ከሰው ተለየን እኮ እንባባልና በቀጣዩ ቅዳሜና እሁድ ወፍ የለም። እንደውም ቅዳሜና እሁድ ማለፉን የምናስታውሰው ሰኞ ነው። እኛ ሌላ ዓለም ውስጥ ነን። ቢጨንቃቸው የፌቨን እናት ራሳቸው መጥተው ጠየቁንና አማከሩን። ታፍናችሁ አትዋሉ፣ ወጣ እያላችሁ ይንፈስባችሁ። ፊታችሁ ፈረንጅ የመሰለው ጣሐይ ጦት እኮ ነው፣ ምቾት እንዳይመስላችሁ። ምን ያደርጋል፣ ምክራቸው ራሱ ነፈሰበት። ምን አባቴ ላድርግ? እኔ ራሱ ከቤት ስወጣ ገና ትናንት ከገጠር እንደመጣ ሰው እደናበራለሁ። ቤቴ ይናፍቀኛል፣ ፌቪ ትናፍቀኛለች። ሩቅ አገር የሄድኩ የማልመለስ ይመስለኛል። ትናፍቀኛለች። እንዲህ አይነት ትዳር ከመቶ አንድ ነው አሉ። ለምን ግማሽ አይሆንም? የበረከቱ ተካፋዮች እኔና ፌቨን ነበርን። ሳውራው መቼም ያመኛል። ሰዎች የበለጠ በተፋቀሩ ቁጥር እንደ ስስት መስታወት ራሳቸውን ከቀላልም ከከባድም ግጭት መጠበቅ ይኖርባቸዋል። አንዱ ቸልተኛ ሆኖ ሳት ካለው ፍቅር ሲንኮታኮት ያሳቅቃል። ደግሞ ብቻውን አይንኮታኮትም። ጣፋጭ ትዝታንም ይዞ ነው አፈር ድሜ የሚበላው። የጨነገፈ ፍቅርን እንደማሰብ በሰው ልጅ ሕይወት ውስጥ ምን ሰቆቃ አለ? ፌቨንን እወዳት ነበር። አከብራትም ነበር። አፈቅራትም ነበር። ትንሽ ነገር ይሄ ነው የማይባል ምክንያት በውስጤ እሳተ ገሞራ የሚያህል ቅያሜ አፈነዳ። አሁን ይሄ ምኑ ይከብዳል? እንኳን ለፍች ለተራ ኩርፊያ ማያበቃም እኮ ይባል ይሆናል። ያልደረሰበት ግልግል ያውቃል አሉ። ይሄ ትንሽ የተባለው ምክንያት ለተመልካች ትንሽ ይምሰል እንጂ ፌቨንን አይኗን ማየት ድምጿን መስማት የጠላሁት በዚሁ ምክንያት ነው። ፍቺ ፈለግኩ። ምክንያቱም ፌቨን ጸጉሯን ባጭሩ በመቆረጧ ነበር። በቃ ይሄው ብቻ ነው ምክንያቴ። ሚስቴ ጸጉሯን ባጭሩ መቆረጧ። የፌቨን ጸጉር ምን ቢሆን ነው እንዲህ ጉድ ያፈላው? ጎጆአችንንስ በጭንቅላቱ ያቆመው? ፌቨን አልኳት፣ ሚስቴ ጸጉሯን ተቆርጣ የመጣች ቀን። አቤት አላለችም እንደ ወትሯ፣ ወይዬም አላለችም። ፊቴ ላይ የነበረው ጥላቻ ቅስሟን ሰብሮታል። እንዲህ ሙሉ ስሟን ደግሞ ጠርቻት አላውቅም። ሙሉ ስሟን ከምጠራት ሙልጭ አድርጌ ብሰድባት ይሻላታል። በምርጥ ፍቅረኞች መሃል እኮ በሙሉ ስም ከመጠራት የበለጠ ስድብ የለም። በሀገራችን አቶ ወይዘሮ ምናምን ከሚባሉት ተቀጽላዎች ይልቅ ስማችን ሲቀናጣ ሐሴት ማድረጋችን ሳይታለም የተፈታ ነው። አቶ ጉሉማው ከመባል ጉሌ ጉልዬ ብንባል ደስ ነው የሚለን መቼስ።
ፍቅር ቅንጦት። ፌቨን ነገሮች ወዴት እየሄዱ እንደሆነ ገብቷታል። ገና በሰላሙ ጊዜ አብርሽ፣ አንተ ከምትጠላቸው ሰዎች አንዷ ከመሆን ሞቴን እመርጣለሁ ትል ነበር። ታውቃለች ስወድም ስጠላም ልክ እንደሌለኝ። ታውቃለች ሳፈቅር ሁሉንም ነገር ሰጥቻት የምትረግጠውን የእግሯን ጫማ ከአናቷ በላይ የምትዘረጋውን ዣንጥላ እንደምሆንላት። ስወዳት በምድር ላይ የእይታዬ አልፋና ኦሜጋ እሷ ብቻ እንደምትሆን ታውቅ ነበር። በቃ ጸባዬ ነው። ላፈቀርኩት እኔ ራሴን ጥቅልል አድርጌ እንደምሰጥ። አንዳንዱ ሰው በአምላኬማ አትምጡብኝ ይላል። እኔ ግን ፌቨንን ሳፈቅራት ከእግዚአብሔርና ከእሷ ቢሉኝ እርሷን ነበር የምመርጠው። እንዲያውም እግዜርን ራሱን በፌቪየማ አትምጣብኝ ባልለው ነው። እግዜር በዚህ ተቆጥቶ ቢያሻው ምድሩን በመብረቅ ይረሰው፣ ከፈለገ ዲን እሳት ያወርድበት እንጂ ካፈቀርኩ እውነቱ ይሄው ነው። ቤቴን ከሩቅ ስመለከተው የሚንቀዠቀዥ መንፈሴ ደብር እንዳያማኝ ይረጋጋል። እዚያ ደብር ውስጥ የነፍሴ ጽላት ነበረች፣ ፌቨን። ፌቨን ስርዓት ያላት ትሑት ልጅ ነበረች። ደግሞ ስርዓቷ ሰው አለ የለም ብለው ግራና ቀኝ አይተው በአሻንጉሊት ሞራል በአስመሳይ ጨዋነት እንደሚስለመለሙ ሴቶች አልነበረም። ኤዲያ ነበር ማለት በቃን። አንዳንዴ እንዲህ ትለኛለች፣ ታውቃለህ ከአንተ ጋር ስሆን ተጨማለቂ ተጨማለቂ ይለኛል። እንዲህ ነኝ ሳፈቅር፣ ራሴን ላፈቀርኩት የደስታ ማቅረቢያ ሳህን አድርጌ የምሰጥ እና ሳፈቅር ጆሮዬ ዓለምን አይሰማም። ድምፅ ሁሉ እሷን ነበር የሚመስለኝ። ብቻዋን ያለች ያህል እስኪሰማት ልክ የሌለው ነፃነት ነበራት ፌቨን። እናም ጓደኛዋ ያቺ ናዚላ ጓደኛዋ እንዲህ ትላታለች፣ እናትዬ አንቺ ጉዝጓዙ ላይ ጥሎሻል፣ በደስታ ለሽ ብለሽ የፍቅር እንቆቅልሽ ለጥጪ ስታወራ አይኗ ውስጥ መርዘኛ ቅናት አለ። ሳቋ ቡና ቤት በር ላይ ደንበኛ ለመጥራት እንደሚጮሁ የቡና ቤት ሴቶች አይነት ሳቅ ነው። ምንዋም አያምረኝ። የፌቨንን ጓደኛ አልወዳትም። በቃ ሲታይ የሚኮሰኩስ ሰው የለም። እንደዛ ናት ለእኔ። አባ ጨጓሪ መንፈስ የከበባት ነገር። ድምጿ ራሱ ይኮሰኩሳል። ንግግሯ ከቃል ሳይሆን ከአባ ጨጓሪ የተሰራ ነው የሚመስለው። በተለይ ሳቋ እንደዚች ልጅ ሳቅ የሚቀፍ እንደዚች ልጅ ወሬ የሚያቅለሸልሽ ነገር በምድር ላይ ያለ አይመስለኝም። የሆነ ከአይኗ የሚወጣው የውድቀት ጨረር ሰላም ይነሳል። እሷን ለማየት ትልቅ የትዕግስት መነጽር ያሻል። ማሜ ነው ስሟ። እንደው ሳስበው የሆነ ክብ ስም ይመስለኛል። ተመልሶ እዛው አይነት ለማያድግና ስንዝር እልፍ ለማይል ስብዕና የተሰጠ ሽክርክሪት። ሽክርክሪት የሚያስደስታቸው ሕፃናት ብቻ ናቸው። ያደገ ሰው እልፍ ማለት ያስፈልገዋል። ዞሮ ሲመለከት ከትላንትናው ትንሽ እልፍ ማለት አለበት። ትላንትም ትላንት ላይ፣ ዛሬም ትላንት ላይ፣ ነገም ትላንት ላይ የሚቆም ሰው ሌላው ቢቀር ትንሹ ነገር ትዝታ እንኳን በውስጡ የሻገተበት ይሆናል። ትናንት የሆነ ወንድ ጋር ሶደሬ፣ ዛሬ የሆነ ወንድ ጋር ላንጋኖ፣ ነገ የሆነ ሰውዬ ጋር ምንትስ ሆቴል ራት፣ ዛሬ እንትና ሰርግ ላይ ሚዜ፣ ከነገ ወዲያ ከሊት ቀለበት ላይ አጃቢ፣ ጠዋት ሳሙና ስቲም ገለመሌ፣ ከሰዓት ጸጉር ቤት። ከውስጥ የቆሸሸ ሥጋ እንደ ዶሮ በሙቅ ውሃ ተዘብዝፈው ስለዋሉ ይጠራ ይመስል። ሕይወቷ እንደዛ ነው። በዛ ሄዳ በዚህ ወጥታ ተመልሳ እዛው። እንዲሁ እንደ ዞረባት ሳታስበው የዕድሜ ሰዓቷ ዞሮ ዞሮ 38 ሆነ። ዕድሜ በየትኛውም ደረጃ መጥፎ አይደለም። እንደ ዕድሜ ካለመሆን በላይ በሽታ ግን ምን አለ? ሰው በዕድሜው ገንዘብ፣ ፍቅር፣ ዘመድ፣ ጓደኛ በተለያየ ምክንያት ላያፈራ ይችላል። ግን ለዕድሜው የሚገባ ጥሩ ባህሪ መኖር ማንን ገደለ? አሁንም ቦርሳዋን አንጠልጥላ መንደር ለመንደር ከመዞር ሌላ ስራ የላትም። አንዳንዴ ሳስባት
የ38 ዓመት ሰይጣን ትመስለኛለች። ዝናብ ጠራራ ሳይል ኩሲ ለኩሲ ሲዞር የሚውል ሰይጣን። በዚህ ዕድሜም የሚገርም አቋም ነው ያላት። ወንዶቹን እንደ ለማዳ ውሻ ነው የምታስከትላቸው። ሕይወቷም ይኸው ነው። ወንድ ማስከተል፣ ወንድ መከተል። በቃ ሰውነቷ ከብዙ ወንዶች ኪስ በተዋጣ ቁርጥራጭ ሥጋ የተገነባ ነው የሚመስለኝ። የየድርሻቸውን ቢያነሱ ማሜ የምትባል ሴትዮ በምድር የማትኖር አይነት። እንግዲህ የዚች ዋጋ ቢስ ፍጥረት የልብ ጓደኛ ናት ሚስቴ ፌቨን። እዚች ሴትዮ ጋር ተይቅርብሽ አላልኳትም። ቤታችን ስትመጣ ፊት አልነሰዋትም። ቤቱ ሽቶ በምትለው ቅርናታም ነገር ሲታፈን፣ ስማቸው ተጠርቶ በማያልቅ መንጋ ወንዶች ተረት ጆሮዬ ሲደነቁር ፊት አልነሰዋትም። ለምን? የምወዳት ሚስቴ ጓደኛ ስለሆነች። በዛ ላይ ፌቨንን እንደምትቀናባት አውቃለሁ። አስተያየቷ ይነግረኛል። የፌቨንን ጸጉር በእጇ እየነካካች እኔ እኮ የሚገርመኝ ከርዝመቱ ብዛቱ ትላለች። የፌቨንን ሰውነት ስትነካ ይቀፈኛል። አብራቸው በየስርቻው የወደቀቻቸው ወንዶች መንፈስ ሁሉ ሚስቴ ላይ የሰፈረ ነው የሚመስለኝ። የሚስቴን ለስላሳና ጠይም ጉንጭ እየነካካች እስቲ አንድ ቀን እስቲ ምንግባ፣ እኔ ጋብዝሻለሁ ፌቪዬ፣ አፈር ስሆን ስትላት ትንፋሽ ያጥረኛል። አፈር መሆን ከፈለገች ለምን ብቻዋን አፈር አትሆንም? የእኔ ሚስት እስቲም ስላልገባች። ከዚህ ሁሉ የሚከፋው ግን ወሬዋ። ወይኔ ወሬዋ! ሰው እንዴት በቅሌቱ አንቱ ለመባል ይጥራል? በእግዚአብሔር እኔ ጥሎብኝ ዋው እሷ እኮ ተጫዋች ናት ምናምን ለመባል ብሎ የሚቀባጥር ሰው ያስመረረኛል። ዋው እንትናዬ እንዴት አባቱ የሚጥም ተጫዋች መሰለሽ! ሙድ ያለው ጨዋታ ብትይ፣ የሚወስደኝ ቦታ ብትይ፣ በዛ ላይ አልጋ ላይ። አፏን እስከ መጨረሻው ከፍታ ታሽካካለች። ይችን ሴትዮ ሳስባት ከእናትና ከአባት ሳይሆን እንደ ሙጃ ሕይወት ይሉት ዝናብ ዘንቦባት ድንገት ሜዳ ላይ ቱግ ብላ የበቀለች አረም ነው የምትመስለኝ። የሰው አራሙቻ። ከፌቨን ጋር የተዋወቁት በአንድ የግል ድርጅት ሲሰሩ ነበር። ኦ ማሚ ማለት እኮ እናት ማለት ናት ትለኛለች ሚስቴ ይችን ሴት ስታደንቃት። ይታያችሁ እናት፣ ለነገሩ እናት ናት። ፌቪዬ እኔ ማር፣ ይህን ሽንኩርት የሚባል ነገር እየከተፍሽ ቆንጅዬ እጅሽን ልታበላሽው ነው ትላታለች። ፌቨን ልታስተናግዳት ጉድ ጉድ ስትል እኮ ነው። ምክሯ ሁሉ ግራ ነው የሚያጋባው። አንዳንዴ ደግሞ እኔና ፌቨንን እየተመለከተች እንዴ እናንተ ሁለታችሁ ብቻ ናችሁ? የምን እንጀራ መጠፍጠፍ ነው? የቀን ሰራተኛ ቅጠሪና ወጥ ምናምን ሰርታ ፍሪጅ ውስጥ ማስቀመጥ፣ እንጀራ ከሱቅ ገዛ አድርገሽ መጠቀም። እንደ አበሻ ጓዳ ገብቶ ፍዳውን ካልበላ፣ ካላቦካ፣ ካልተጨመላለቀ፣ እሳት ላይ ካልተጠበሰ የበላ አይመስለውም። አይደል እንዲህ አብርሽ? ይችን የመሰለች ማር የሆነች ልጅማ ሽንኩርት አታስከትፋት። ፌቨን ምሳ ሰርታ ይቺ መካሪ በደንብ እያጣጣመች ከበላች በኋላ መልሳ ደግሞ እንዲህ ትላለች። ላለለት ሰውማ ማን እንደ ቤት ምግብ እናቴ ትሙት። አሁን እስኪ እናቴ ትሙት ብሎ መሐላ አይቀፍም። ውይ እንዴት ርቦኝ ነበር፣ ጥሞኝ በላው። ፌቭዬ ካልጫዋ ትንሽ ጨምሪልኝ ትላለች። እውነቱን ለመናገር እንደዚህ ስትል ታሳዝነኛለች። ሴት ራበኝ ስትል አልወድም። በዛ ላይ አንዲት ሴት ያውም ኢትዮጵያዊት ሴት የፈለገ የሞራል ውድቀት ውስጥ ብትገባ የዚህ አይነት አኗኗር የምትመርጥ አይመስለኝም። አንድ ከሕይወቷ መጽሐፍ የተገነጠለ የኑሮ ገጽ ይኖራል፣ ወይም አንዱ ደደብ የሕያውነት ገጿን በክፋት ሰርዞታል። ወዶ አይደለም ወሬዋ የሚምታታው። በጣም ቆንጆ ናት፣ ያውም ውብ የሚባል አይነት። ለአግባ ብትል እግሯ ላይ ወድቆ የሚያገባት ሺህ ከሚሊዮን ነው። በዚህ ዕድሜዋ እንኳን ለአግባ ብትል የሚሻማባት ጎረምሳ ብዙ ይመስለኛል። ግን ከርታታ ናት። በቃ እዛ ስታድር እዚህ ስትውል ሽሽቷን ልታዘምነው አንዴ ትልልቅ ሆቴሎች
ሌላ ጊዜ ሌላ የመዝናኛ ቦታዎች ብትንከራተትም አይኗ ላይ እንደ ሩቅ አገር እሳት ቢል ቢል ሲል የሚታየው አምሮት እፎይ ማያ ጎጆ መናፈቋ ነው። እናም አንድ ቀን ፌቨንን ፊቴ እንዲያለቻት፣ ፌቪ ማር፣ ይሄ እንቁላል ቅርጽ ያለው ፊትሽ በዚህ ጸጉርሽ ባይሸፈን ኖሮ መልክሽ የሚያሳብድ ይሆን ነበር። ብዙ ሳይሆን ትንሽ አጠር። ምን አሁን እኮ ጸጉር ጀርባ ላይ ለቆ አንበሳ መምሰል ትንሽ ጊዜው አልፎበታል። ዳሩ አንቺ ወጣ ብለሽ አታይ፣ እዚህ ባልሽ ጋር ታፍነሽ እየዋልሽ። ቀልድ አልብሳ መርዟን ረጨችው። ማታ እንደተኛን ፌቨን ድንገት ከጎኔ ቀጥ ብላ ደረቴ ላይ አገጯን አስደገፈች። ጥቁር ጸጉሯ ፊቴ ላይ ተነሰነሰ። አይኖቼን ጨፍኜ የጸጉሯን ዝናብ ተጠመቅኩት በደስታ እንደ ሩፋኤል ጸበል። አብርሽዬ አይንህን ግለጣ አለች። ገለጥኩ። ከጥቁር ደመና ውስጥ ብቅ ያለች ጠይም ፀሐይ ከበላይ። ማሜ ያለችው ነገር ግን አልገረመም? እንዴት እስከ ዛሬ አላሰብኩትም? ምኑን? አሁን እኔም በደንብ ነቃ አልኩ። ጸጉሬን ባሳጥረው እንደሚያምርብኝ ጸጉር የምትሰራኝ ልጅም ደጋግማ ነግራኛለች። ፊቷ ላይ ያለው ስሜት የመጠየቅ ሳይሆን ጸጉሯን የምትቆረጥበት መቀስ እንዳቀብላት የመጠየቅ አይነት ያበቃለት መርዶ ነበር። ሁሉም ነገር ቅድሚያ የሚቆረጠውም የሚቀጠለውም ልብ ላይ ነው። ጸጉርሽን እንድትቆረጭ አልፈልግም። እንኳን መቆረጥ ጸጉርሽን ስታበጥሪ ማበጠሪያ ላይ የሚቀሩት የጸጉር ዘለላዎችሽ ያሳዝኑኛል። እና ለእኔ የምታምርኝ እንደዚህ ስትሆኝ ነው። ጸጉርሽን ከአይኖችሽ፣ ከአፍንጫሽና ከእነዚህ ውብ እጅና እግሮችሽ እኩል እወደዋለሁ። እንደ አንድ የሰውነትሽ ክፍል ነው የማየው አልኳት፣ ጣቶችን ጸጉሯ ውስጥ እያርመሰመስኩ። እንዲህ አንበሳ ስመስል ነው የምትወደኝ ብላ በማሾፍ ከተናገረች በኋላ ጸጉሯን በጣቷ መነጨረችውና ከንፈሬን ስማኝ ደረቴ ላይ ልጥፍ ብላ ተኛች። ይሄ መሳም ቃሌን መስማት ይሁን ወይስ ደግሞ መሸጥ አይነት ይሁዳዊ መሳም አልገባኝም። አተኛኘቷን ሳየው የልብ ምቴን የምታዳምጥ ነበር የምትመስለው። እንቅልፍ ወሰዳት። ስንተኛ ጸጉሯን ስለማታስይዘው እንዲሁ ነው የምትተኘው። በእንቅልፍ ልቧ በተንቀሳቀሰች ቁጥር የጸጉር ማዕበል ትራሱ ላይ ሲነሳ ከትራሱ ላይ እየተንሸራተተ ፍራሹ ላይ ሲርመሰመስ ነፍሴ ሐሴት ታደርጋለች። ጸጉር እኮ መንፈስ ነው፣ በተለይ የሴት ልጅ ጸጉር። የቅዱሳን ስዕል ላይ ከራሳቸው በላይ እንደሚታየው የብርሃን አምድ የሴት ልጅ ጸጉር ባፈቀራት ወንድ ብቻ የመንፈስ ዓይን የሚታይ የውበት አምድ ነው። የሴት ልጅ ሰውነት በማይታይ የክብር ብርሃን የተከበበ ሕያው ቅድስና ነው። ትልቁ ችግር የብዙ ሴቶች ፍላጎት ለብዙሃኑ ቆንጆ ሆኖ የመታየት መሆኑ ነው። ብዙሃኑ አድናቂ ነው። ብዙሃኑ ጤዛ የሆነ አብሮነቱ ከዓይን ሲርቁ አብሮ ይከስማል። ብዙሃኑን የኔ ከምንለው ሰው ጋር በአንድ ሚዛን ልናስቀምጠው አይገባም። ለብዙሃኑ ብዙ ሆኖ መገኘት በመፈለጋቸው አንዱንም ሳይዙ ምንም ሆነው እንዲቀሩ ያደረጋቸው ብዙ ናቸው። ፌቨን ተኛች። ስትተኛ የተመጠነ አተነፋፈስና ሰላም ያለው ረፍት ፊቷ ላይ ይረብባታል። የፌቨን እንቅልፍ ሰላም ባለው ሰፊ ባህር ላይ ያለምንም እንቅስቃሴ በጀልባ እንደ መንሳፈፍ ይመስለኛል። ተኝታ ሳያት ታሳሳኛለች እና ቀስቅሳት ቀስቅሳት ይለኛል። ለብቻዬ ትታኝ ወደ ሆነ ሰላም ወዳለው ዓለም የሄደች ይመስለኛል። እኔ ግን በሐሳብ ነጎድኩ ወደ ኋላ። ፌቨንን አይቻት ፍቅር የጀመረኝ ሰሞን ከሩቅ ስመለከታት የሚገርመኝ ጸጉሯ ነበር። ድብን ያለ ጥቁርና ጠንካራ ጸጉር፣ ከርዝመቱ ብዛቱ። ከተዋወቅንና ከተቀራረብን በኋላ ደግሞ ጸጉሯ መሃል ጣቶቼ ጠፉ ማለት ዘበት ነው። አንገቷን ወደ ግራ ዘንበል ስታደርግ ጸጉሯ ወደ ግራ ይናድና በግራ ትከሻዋ አልፎ እየተርመሰመሰ የግራ ጡቷን ይሸፍነዋል። ጸጉር ቤት ቆይታ ስትመለስ የሆነ የተቃጠለ ጸጉር ሽታ አፍንጫዬን ያውደዋል። ያንን ሽታ እወደዋለሁ። እንደውም በሴቶች ጸጉር ቤት ሳልፍ
ይሄ የተቃጠለ የፀጉር ሽታ ሲሸተኝ ፀጉር ቤት ውስጥ ፌቨን ያለች ይመስለኛል። ፀጉር መተኮስ ማለት እኮ ለውበት አምላክ የሚቃጠል የፀጉር መስዋዕት እንደማቅረብ ነው። የመረረ የፋሽን ጥላቻ ኖሮብኝ ሳይሆን ውበት ዋጋ እንደሚያስከፍል ለመግለጽ ነው ይህንን ያልኩት። ጠዋት ከእንቅልፍ የቀሰቀሰችኝ ፌቨን ናት። ቁርስ ሰርታ ሁልጊዜም እንዲሁ ነች። ቁርስ እየበላን ድንገት ፍርፍር ውስጥ አሊያም እንቁላል ጥብስ ውስጥ የፀጉር ዘለላ ማግኘት አይቀርም። ዛሬም ይኸው አንድ ቢመዘዝ የማያልቅ የፌቨን ፀጉር አገኘው። ተሳሳቅን። የግራ እጆቿን ጣቶች ወደ አይኗ አስጠግታ እንዲህ አለችኝ፣ ይሄ ሽንኩርት እጄን አሻከረው። ዝም አልኩ። ዝም ተባባልን። የዛች ዋጋ ቢስ ፍጥረት መንፈስ ቃል በቃል በመካከላችን ስራውን እየሰራ ነው። ማታ ከስራ ስመለስ ፌቨን ፊቷ በሳቅ ተጥለቅልቆ ሶፋ ላይ ተቀምጣለች። ቤቱ በጣም ታፍኖ ቡና ቀራርቧል። ፀጉሯን ተቆርጣ ወደ ቢጫ የሚያደላ ወርቃማ ቀለም ተቀብተዋለች። ዙሪያዋን ጆሮ አካባቢ ተቀልብሶ ሲታይ ወርቃማ ኮፍያ ያጠለቀች ነበር የሚመስለው። ፈጽሞ አላማረባትም። የሆነ ነገሯ ተገፎ እርቃን ነገር ሆናለች። አንገቷ ወደ ላይ የተመዘዘ ይመስል ረዝሟል። የዚች ልጅ አንገት እንዲህ የመሞቻዋን ቀን እንዳወቀች ወፍ የሰለለ ነበር እንዴ? ትከሿ የሆነ የተራቆተ ተራራ መስሏል። ትላንት ገና ዛፉ የተቆረጠ። ፌቨን ነፍስ ይማር። ዘጋኝ። ማየት ዘጋኝ። መሳቅ ዘጋኝ። መኖር ራሱ ዘጋኝ። ጉዳዩ የፀጉር አይደለም። እሺ አሁንስ እንደሚያምርብኝ አመንክ? አለችኝ ድንገት ቆማ ወገቧን በመያዝ አንዴ ወደፊት አንዴ ወደ ኋላ እየዞረች በመውረግረግ ውበቷን ለማሳየት። እጄን ልኬ ፀጉሯን ነካሁት። ማረጋገጥ ፈልጌ ነበር። እንደው የሆነ ተአምር ነገር ሆኖ ጥቁር ፀጉሯ ከወርቃማው ኮፍያ ውስጥ ቁልቁል እንዲዘንብ በልቤ እየጸለይኩ፣ የፌቨን ፀጉር በቦታው የለም። በቃ የለም። ፀጉሯ ናፈቀኝ። ፌቨን ናፈቀችኝ። የኔ ፌቨን ከነ ጥቁር የፀጉር መጋረጇ፣ በእጇ ወደ ኋላዋ መለስ የምታደርገው ጥቁር ዘንፋላት ፀጉሯ ጠፋ። ተገለጠች፣ ተገላለጠች። እናም ልዩነቷን አስቆርጣ ጥላ መንገድ ለመንገድ ትርፍርፍ ያሉትን ሁሉንም ሴቶች ሆነች። ሁሉንም ለመሆን ወደ መንጋው ለመቀላቀል ነበር ይሄ ሁሉ ሩጫ። እኔና ሁሉም ባለቀለም ፀጉሮች አንድ ቤት ያለን መሰለኝ። ቢሮ፣ ሱፐርማርኬት፣ ካፌ ውስጥ፣ ታክሲ ውስጥ፣ ቡና ቤት ውስጥ፣ የዘፈን ክሊፖች ውስጥ ስልችት ያሉኝ ሴቶች፣ ቤቴም ቤቴ አደባባይ የሆነ መሰለኝ። አካባጆኜ ነው አይደለም? ተቆረጥሽው? አልኳት። ጥያቄ አልነበረም። አብረሽዬ፣ ፀጉር ቤት የሚሰሩኝ ልጆች እንዴት እንደተገረሙ ይሄን ያህል የሚያምርብሽ አልመሰለንም ነበር አሉ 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 አሉ። የፀጉር ቤት ሰራተኞች ብዙዎቹ ለሚሰሯቸው ሴቶች የሚሉት ተመሳሳይ ነገር፣ ከምሰራቸው ሴቶች ፀጉር ያንቺ ይለያል፣ ለተፈለገው ስታይል የሚሆን ምርጥ ፀጉር ምናምን ምናምን። ሴቶቹ ደግሞ ያምናሉ። ይገርመኛል። እናም ፌቨንን ዝም ብዬ ስመለከታት ድንግልናዋን የሆነ ሌላ ሰው የገሰሰው አይነት ስሜት ተሰማኝ። ድንግልና ማለት የእኔ የግሌ ብለን የምናምንበት ጉዳይ እንደሆነ የገባኝ አሁን ነው። ድንግልና የስጋ ጉዳይ አይደለም። ማንም ሴት ዕድሜ ልኳን የምታስቀምጠው የቃል ድንግልና አለ። ለባሏ ብቻ፣ የእኔ ላለችው ሰው ብቻ የምትናገረው። ደግሞም የውበት ድንግልና አለ። ፋሽንም ዘመንም የማይገስሰው የኔ ለምንለው ሰው ብቻ እርካታ የተፈጠረ ያንን ድንግልና ነው አስረክባ የመጣችው። አካባጅ አይደለሁም። ፋሽን ራሷ ምስክር ናት። ስንቱን ጉድ፣ ወሳኝ የሕይወት ስንክሳር በቸልታ ሳሳልፈው ታውቆኛል። ይሄ ግን ከዛ ቀን ጀምሮ ዘጋኝ። ሁሉም ነገር ዘጋኝ። አዝናለሁ አልኳት።
የፊቴ መቀያየር አስደንግጧታል። ድንጋጤዋ ደደብ መስላ እንድትታየኝ አደረገኝ። ሚስቴ ደደብ ከመሰለችኝ ቃሉን በማሰቤ ራሱ ወይኔ በቁሜ ሞቻለሁ፣ አሊያም የሚስቴ ህልውና በውስጤ አክትሟል። የሆነ ዓለም ግማሽ ጎኗ የተሸረፈ መሰለኝ። ክብር ራሱ ግማሹ ተሸርፎ በንቀትና በጥላቻ ምድር ላይ የተከሰከሰ። አብርሽ አልወደድከውም? አለችኝ ግራ ገብቷት እንደቆመች። እንዴት ነው አንገቷ ተመዞ የሆነ ቆቅ ነገር የመሰለችው። በእግዚአብሔር ወደ እሷ ማየት ቀፈፈኝ። መኝታ ቤት ገብቼ ተኛው። ልክ እንደ ብርሃን በሆነ ቀዳዳ ገብታ ፊቴ የምትቆም ይመስል ጥቅልል ብዬ አየር እንኳን እንዳይገባ ታፍኜ ተኛው። ግን ምን ያደርጋል በጨለማ ውስጥ ወርቃማ ጸጉሯ እያብረቀረቀ አእምሮዬን ሞላው። እንዴ እራት አንበላም እንዴ? አለች። እምባ እየተናነቃት ነበር፣ ድምጿ ያሳብቃል። አብረን በትዳር በቆየንባቸው ጊዜያት ለመጀመሪያ ጊዜ ነበር እንዲህ መጥፎ ፊት ያሳየኋት። በቀጥታ መታ የለበስኩትን የአልጋ ልብስ ገፋ ወደዛ ጣለችው። አራስ ነብር ሆና ነበር። አንተ ራስን በምን ሂሳብ ነው የምታስበው? ማንኛውም ሴት የምታደርገው ተራ ነገር ነው ይሄ። ለምን ታሳቅቀኛለህ? ይኸው ማንኛውም ሴት ሆነች ሚስቴ። ያልወደድከው ነገር ካለ መናገር ትችላለህ። ምን ተፈጥሮ ነው እንዲህ የሚቀያየር? በእልህ አይኗን ጎልጉላ ነበር የምታወራው። እንዲህ ጩኻ ስትናገር ሰምቻት አላውቅም። ግን ምን ዋጋ አለው? ጩኸትም ቁጣም የሚያስደነግጠው ለካ ለተቆጪው ባለን ክብርና ፍቅር ልክ ነው። ይሄ በአንዴ ከውስጤ የተነነው የፌቨን ነገር ግርማ ሞገሷንም ድራሹን አጥፍቶት ይሄን ሁሉ ጩኸቷን በሰፈራችን ያለፈ ቁራሌ ከሚል ሰው ጩኸት እንኳን ለይቼ አላየሁትም። ድንገት ውስጤ ፈንቅሎ በወጣ ጩኸት አስቀያሚ አልኳት። በድንጋጤ ሽምቅቅ አለች። አቤት ብልግና! ከየት አባቴ ነው እንዲህ መጅረጥ አድርጌ ያወጣሁት? ለካ ጨዋ የምንሆነው በትርፍ ጊዜያችን ነው። ወደ ዋናው እኛነታችን በቁጣ አሊያም በደስታ ስንዘፈቅ ብልግናችን እንዲህ እርቃኑን ይቆማል። ፌቨን የጨው አምድ ሆና ቀረች። የአልጋ ልብሱን ገፍፌ እየጎተትኩ ወደ ሳሎን ሄድኩና ሶፋ ላይ ተኛው። አልተከተለችኝም። እንኳን ያልተከተለችኝ ተቀያይሬ ነበር። የሆነ ነገር ባደርጋት ደስታዬ ነበር። ከሆነ ረዥም ሕንፃ ላይ ብገፈትራት ነገር ጭካኔ ይመስላል አይደል? ግን ቦታው ላይ ካልሆንን ስሜቱ አይገባም። ለካ ሰው ሚስቱን በገጀራ አንገቷን አላት ምናምን የሚባለው በእንዲህ አይነት አጋጣሚ ነው። ትህትና፣ ዘመናዊነት፣ ሴትን ማክበር፣ ክብር ጥስጥስ የሚሉት ጣጣዎች ለካ አልገቡንም። ገና አልዘመንም ለካ። ከዛ በኋላ ፌቨን ትኑር ትሙት አላውቅም፣ ሶፋ ላይ አድሬ ጠዋት ወደ ሥራ ሄዳለሁ። ማታ ጓደኞቼ ጋር አምሽቼ ኩለለሊት አካባቢ ወደ ቤት እመለሳለሁ። አልጠጣም፣ ግን ፌቨንን ላለማየት ያለኝ አማራጭ እጅግ በጣም የምጠላቸው መጠጥ ቤቶች፣ ለስላሳ ዝዤ መጎለትና ለዛ ቢሱን የሰካራሞች መለፋደድ ማዳመጥ ነበር። እኔ ሚስቴ አበሳጨችኝ ብዬ መጠጥ የምጋት ሰው አይደለሁም። ስወድም በራሴ አእምሮ፣ ስጠላም በንጹህ አእምሮዬ መጥላት እፈልጋለሁ። ከሚስቴ ጋር ተጣለሁ። ፍቅረኛዬ ካደችኝ። ቅብርጥስ ቅብርጥስ በሚል ሰበብ የጠርሙስ አንገት አቅፎ የሚቁለጨለጩ በራሳቸው ሕይወት ላይ ድራማ የሚሰሩ ይመስለኛል። አንድ ቀን የፌቨን እናት ደወሉና በጥብቅ እንደሚፈልጉኝ ነገሩኝ። አከብራችኋለሁ፣ ግን በቀጠሩኝ ሰዓት ሳልሄድ ቀረው። በቀጣዩ ቀን አምሽቼ ቤት ስገባ የፌቨን እናት ቤት መጥተው አገኟቸው። ፌቨን ጎናቸው ተቀምጣለች። ጸጉሯን በጥቁር ሻሽ አስረዋለች። እንግዲህ ግራ ከመጋባት አስቀያሚ። አብርሽ፣ ምንስ ቢሆን እናትህ አልነበርኩም ብለው ወቀሱኝ እናቷ። ከልብ ያዘንኩ፣ ግን ስለ ፌቨን ማውራት አልፈለግኩም። የሆነውን ሁሉ ሰምቻለሁ። ልጅ ናት፣
ሴቶች የሚያደርጉት ነገር ያምራታል። በእርግጥ ተይ ስትላት መስማት መመካከር ደግ ነገር ነበር። ግን አንዴውኑ ሆነ፣ ሁለተኛ አይደግማትም። መመካከር እንጂ እዚህም የሚያስደርስ አልነበረም ብለው ነገሩን ቀለል ሊያደርጉት ሞከሩ። አልገባቸውም። ማዘር፣ ማንም የኔ ጉዳት አይገባውም። ማንም የኔ ጥልቅ ስሜትና ሐዘን አልገባውም። ማዘር፣ በጣም የማከብሮት ሰው ኖት። ልጆትንም አክብረው ሰጥተውኛል። እኔም አንድ ነገር አስቀይሜያት አላውቅም። አውቃለሁ፣ አውቃለሁ አብርሽ አሉ። ፊታቸው ላይ ሐዘን ነበር። አሁን ግን ከፌቨን ጋር አብሬ መኖር አልፈልግም። አይኗንም ማየት አልፈልግም። መፋታት ነው የምፈልገው አልኳቸው። ፌቨን ያቃሰተች መሰለኝ። እናቷ በድንጋጤ ወደ ፌቨን ዞረው አፈጠጡባት። አስተያየታቸው አንቺ ሌላ ያደረግሽው ነገር አለ እንዴ የሚሉ ይመስላል። እውነቴን ነው፣ ፌቨንን መፋታት ብቻ ነው የምፈልገው። ለሞተው ትላንታችን ፍቺ የቀብር ስነ ስርዓቱ ነው ለኔ። ምን ያደርጋል የበከተ የፍቅር ሬሳ ተሸክሞ ማንዘፍዘፍ። ወደዛ ቀብሮ እርም ማውጣት ነው እንጂ እርሜን ማውጣት እፈልጋለሁ። አካባጅ እባላለሁ አውቃለሁ። ግትር እንደምባል አውቃለሁ። በዘመነው ዘመን ኋላ ቀር እንደምባል አውቃለሁ። ዘመናዊ ለመባል ግን ስሜቴን ማፈን አልፈልግም። ፍቺ ፍቺ ፍቺ። እዚህ ምድር ላይ መናቅ መገፋት የበዛብን እኛ ቢያንስ ቤተሰባችን ያልነው ካልሰማን ተንቆ ከመኖር ፍላጎታችንን ሲቆርጡ ሲገነጥሉ እኛነታችንን ማንነታችንን ያልሆነ ቀለም ቀብተው አሳመርንላችሁ ሲሉን ገደል ግቡ አንፈልግም እንል ዘንድ ቢያንስ በትዳራችን ላይ ስልጣን ሊኖረን ይገባል። ገደል ትግባ ፌቨን የምትባል ደነዝ። እሷም ብሎ ሚስት፣ የትዳር አጋር ክቡር ቃል ነው። ቃሌ ከመንደርተኛ ቃል ካልተሻለ እኔ ተራ ጎረቤቷ እንጂ ባሏ አይደለሁም። ገደል ትግባ፣ ገደል ትግባ፣ ገደል ትግባ። ባዶ አድርጋኛለች። አንዲት ሚስት የባሏን ስሜት መረዳት ካቃታት፣ ያውም ሺህ ጊዜ የነገራትን ወጥ መወጥወጥና ቀለበት ሰክቶ መንከርፈፍ ትዳር ነው ያለው ማን ነው? የማትረባ እኔ ቁጡ ነበርኩ አልነበርኩም? እና ማን ሳቄን አከሰመው? በውስጤ ማን ቁጣ ዘራ? ራሷ ፌቨን። የፌቨን እናት ተቀየሙኝ። ሊያስታርቁን መጥተው ልጆን ከዚህ በኋላ ማየት አልፈልግም ስላልኳቸው ተቀየሙ። ማንም ወላጅ ቢሆን ይሰማዋል። በደካማ አቅማቸው ከየትና የት ድረስ መጥተው ለማስታረቅ ሲሞክሩ እምቢ አይለኝም ብለው ነበር ያሰቡት። የእኔ ፌቨንን መጥላት እርሳቸውን መናቅ መሰላቸው። አንዲት ሴት ጸጉሯን መቆረጧ ትዳር እስከ ማፍረስ ካደረሰ ከፍቺ ኋላ ጸጉር ብቻ ሳይሆን ሌላ ምክንያት አለ ማለት ነው ብለው እንዲያስቡ አድርጓቸዋል። እውነት ነው፣ ከፌቨን ጸጉር ኋላ ሚሊዮን ምክንያቶች ነበሩ። ሁሉም ምክንያቶች ግን መነሻቸው ፍቅር ነበር። ፍቅር ይታገሳል ይሉኛል ጉዳዩን የሰሙ ሁሉ። ሰው በሰላሙ ቀን እግዜሩንም መጽሐፉንም አሽቀንጥሮ አሸሼ ሲል ይከርምና የቁርጥ ቀን ሲመጣ በየስርቻው የጣለውን የሕይወት መጽሐፍ አዋራውን አራግፎ እያነሳ ሁሉም ሰባኪ ሁሉም ቃል አጣቃሽ ካልሆንኩ ይላል። ፍቅር ይታገሳል ይለኛል መካሪ። እንዲህ ሲሉኝ ተናገር ተናገር ጩህ ጩህ ይለኛል። እስቲ እንዲህ ለነፍስ ያደርክ ከሆንክ ቃሉ እንደሚለው አታመንዝር? አዎን፣ አንተ ራስህ ይሄን የምትመክረኝ። እስቲ በየስርቻው ራሳቸውን ነጥቀ በቀለም የምታሽጎረጉራቸውን የወሲብ ዕቃዎችህን እንደ ሰው ቁጥር። እዚች አገር እንደ ሴት መጫወቻ የሆነ ፍጡር አለ? የማንም ወጠጤ መጥቶ የብልግና ብሩሹን አንከርፍፎ መንገድ ላይ እንደ ተሰጠ አሻራ ሴቶች ላይ ብልግናውን ሲስል የት ነበርክ ማለት ያምረኛል። አዎ ውስጤ በቁጣ ይሞላል።
ትላንት መብታችን ነው ይያልክ በየመጠጥና ጫት ቤቱ እንደ ጥራጊ ማንንም ሲረግጣቸው የነበሩ ሴቶችን ስታልፍ ዛሬ ሴተኛ አዳሪነት ወሲብን አቃሎ ማየት በፋሽን ስም ሴትነትን መነገድ ዳር አቅርቦ መቸብቸብ ሰተት ብሎ ጓዳ ሲገባ ሴቶች በጓዳ አይቅሩ አደባባይ ይውጡ ከሚለው የሚበዛው ለሴቶች መጨቆን ያዘነ እንዳይመስል በአደባባይ እንደ ፋሲካ በግ ዳሌና ሽንጥ ባይኑ የማተረ ለመምረጥ ነው። ምን ነው የሚመች ጓዳ ክብር ያለው ጎጆ አግኝተው ሴቶች ጓዳቸው ውስጥ አርፎ በተቀመጡ ግን ባትለውም ኑሮ ራሱ የመዘዘ አደባባይ ያሳጣቸዋል። ያውም የኛ ኑሮ ብዬ በአደባባይ ድፍን ያበሻ ወንድ ላይ መጮ መደንፋት ያምረኛል። ለመሆኑ የሴቶችን ልብስና ጫማዎች ታዝበሃል? ለዙረት የሚመች አይደለም ሁሉም? ሴት ልጅ ከቤቷ ወጣ ወደ መኪናዋ ከመኪና ወደ ሥራ ረጋ ያለ ህይወትና አንቀስቃሴ እንድትኖር ታስበው የተሰሩ ናቸው። እንዳንተ ስኒከር ሸራ ጫማ ከስክስ አይደለም የሴቶች ጫማ። ሴቶች ራሳቸው ለአደባባይ ማንነት መብት የሚል ሽፋን ይሰጡታል እንጂ በብዙሃኑ የከተማ ሴት አምሮ ውስጥ ያለው እነት ጥሩ ሥራ አግኝቶ ወይም አንዱን ሀብታም አግብቶ እርፍ የሚል ህልም ነው። ይሄ አንዳንዶችን ያበሳጫል፣ ግን ምን ይደረግ እውነት ነው። ከተማዋን ከሰኞ እስከ አርብ የዘነጠ ሽቅርቅር ትውልድ ሲሞላው ሥራ አጥነት ጣራ እንደነካ አስተውል። የታደሉ ዜጎች፣ የቆሸሸ እጅ፣ የሥራ ቱታ የለበሱ ሰውነቶች የታደሉ ናቸው። ከሰኞ እስከ አርብ መዘነጥ፣ ከሰኞ እስከ አርብ አእምሮም ሰውነትም ሥራ መፍታቱን የሚያሳይ የውድቀት ባንዲራ ነው። እንዲህ ብዬ የሚሞግተኝን ሁሉ መሞገት ያሻኛል። ምክራቸው መከራ ከመጨመር ውጪ ወንዝ የማያሻግር እንቶ ፈንቶ ይሆንብኛልና ሁሉም መጻፉ እንደሚለው የሚያደክሙ አጽናኞች ናቸው። በሚስቴ ሰርጥ አልፌ ወደ ሰፊው የሴትነት ባህር ስመለከት ሴቶቹ ባህሉ ብቻ ሳይሆን ልብስና ጫማቸው ሳይቀር ካቴና ሆኖባቸው ይታየኛል። ፋሽን ነጻነታቸውን ነጥቆ ምቾታቸውን ቀምቶ ወንዱ ፊት የእይታ አምሮት እንዲያሳርፍ ይደረድራቸዋል። እነሱም ፍልቅልቅ እያሉ በካቴናቸው ይኮራሉ። ፋሽን ነዋ። እንደውም ትክክለኛው ዘመቻ መሆን ያለበት ሴቶች አደባባይ ይውጡ ሳይሆን ወደ ጓዳ ይመለሱ ነው። ጓዳቸው ምቹ ይሁን ነው። እግሯ እስኪቀጥን ከተማውን የምታካለል ቆንጆ የሆነ ቀን እፎይ ዙረት ሰለቸኝ ስትል ትሰማታለ። ዙረት የሴት ልጅ ተፈጥሮ አይደለማ። በተሰጣቸው የተፈጥሮ ጸጋ ልጆችን ሊያሳድጉ ትልቅ ኃላፊነት አለባቸው። ልጅን ለማሳደግ እግርን ሰብስቦ ቤት ውስጥ መቀመጥ፣ ደስታን አሳልፎ መስጠት ይጠይቃል። ልጅ ጭፈራ ቤት ውስጥ አያድግም። ይሄ የዘመናችን አጉል ዘመናዊነት እንዲህ ተጣሞ ካደገ ልጆቻቸውን በጋሪ የገፉ በደረቅ ለሊት ጭፈራ ቤት የሚሰየሙ እናቶችን መፍጠሩ አይቀሬ ነው። ደግሞ እንደ ደንቃራ በመብት ስም ስለ እንዝላልነት ልትሞግተኝ ፊቴ የምትደቀን እንስት ብስጭቴን ጣራ ታስነካዋለች። አንቺ ራስሽ እስቲ ራስሽን ተመልከች። ለምንድነው ጸጉርሽን ቀለም የተቀባሽው? ከፊትሽ ከለር ጋር እንደሚሄድ ባለሙያዎች ነግረውሽ ወይስ እንዲሁ ሲያደርጉ አይተሽ? ሞኝ ነገር ነሽ። ኢትዮጵያ ውስጥ ካሉት አጠቃላይ የጸጉር ሙያተኞች ስንት ይሆን በሙያው ጥልቅ እውቀት ያላቸው? ጥቂቶች፣ በጣም ጥቂቶች። ሌላው የተከበረ ፊትና ጸጉርሽን ቤተ ሙከራ የሚያደርግ የልምድ አዋላጅ ነው። እንግዲህ ይሄ መደዴ ጸጉር ተኳሽ ነው። የፊትሽ ቅርጽ፣ የቆዳሽ ልስላሴ፣ ይሄን ቀለም ተቀቢ፣ ያንኛውን ሜካፕ ተለቅለቂ እያለ ቅዠቱን የሚመክርሽ ይኸውልሽ፣ የጸጉር ፍሸናው አንቺን አጥፍቶ የሆነች ሌላ ሴት ማስመሰል እንጂ ያለሽን ውበት ማጉላት አለመሆኑ የሚገባሽ የፍሸናውን ስም ስትሰሚ ነው። ቢዮንሴ ሹሩባ፣ ሪሃና ቁርጥ፣ ዊትኒ ስታይል። አንቺ ግን ስምሽ አረጋሽ ነው። ወላ ነጃት፣ ወላ ነፊሳ፣ ሄለን፣ ሲቲ፣ ቲቲ ሁኚ ብትፈልጊ። ካናትሽ ላይ ቆሞ ጸጉርሽን የሚሰራ የሚመስልሽ የጸጉር ባለሙያ
በካውየው ጸጉርሽን እየተኮሰ በማያባራ ለፋፊ አንደበቱ ግን አምሮሽን ነው በጋለ የውበትና ፋሽን ካውየው የሚተኩስሽ። አንቺነትሽን ሊያተን ነው። ከዛ ምንም ከሌሎች ሴቶች የተለየ ውበት አይጨምርልሽ። መጨረሻ ላይ እንደ ሌሎች ሴቶች ትሆኛለሽ። በቃ ይኸው ነው። ደግሞ ወንዱ በአንቺ ውበት ይደነቃል ብለሽ አትድከሚ። ወንዱ በሚጎረጉረው ስልኩ መልአክ የመሰሉ ሴቶች ፎቶ ላይ አፍጥጦ ነው የሚውለው። ምንም ብትሆኚ አይደንቀውም። ጉዳዩ ከሰውነትሽ ነው። ከስልኩ ወዲያ አምሮት የቀሰቀሰበትን ገላ ሲያጣ አጠገቡ ያለችውን አንቺን እንደ ማስታገሻ ከማይረባ የፍቅር ዲስኩር ጋር ይወስድሻል። የአንቺን ስጋ አቅፎ መንፈሱ በተመለከተው ገላ ላይ ነው የሚቃዠው። ብቻዬን ተቀምጬ እንዲህ ነው የማስበው። ሴት ወንዱ በሽተኛ የሆነ ይመስለኛል። ለክርክር የሚያሞጠሙጠው አፉ ለምን ራሱን ለመጠየቅ እንደማይጠቅመው ግራ ይገባኛል። እንደ ኳስ መካሪው ወደ ፋሽን፣ ፋሽኑ ወደ ወንድ፣ ወንዱ ወደ አልጋ፣ አልጋው ወደ ተዘበራረቀ ሕይወት እየተቀባበለ በሴት ልጅ ሕይወት ጨዋታውን ያሞቀ ዘመን እንደዚህ ዘመን ከቶ አልተከሰተም። ለራስ ሲቆርሱ አያሳንሱ ነውና ዘመኑ ራሱን እየሰለጠነ የሚል ስም አከናንቦታል። ከክንብንቡ ስር በስልጣኔ መዳፍ አፋቸውን የታፈኑ ስልጡን የፋሽን ባሮች አየር አጥሯቸው ይወራጫሉ። ለዚህ መፍትሄው ራስን መሆን ነው። በዚህ ዘመን በትክክል የሚያስፈልገው ራስሽን ሁኚ የሚል መካሪ ነው። ልድገመው፣ ራስሽን ሁኚ። የነፈሰው ንፋስ ጋር ልንፈስ ካልሽ እብድ የበላው በሶ ሆነሽ ትቀሪያለሽ። የኔን ሚስት አታያትም? ይቺን አስቀያሚ በክብር ካኖርኩባት ዙፋን ላይ ቁልቁል ባናቷ ወርዳ ስትፈጠፈጥ እንዲህ የሚል ሆድ የባሰው መካሪ ባይሰሙም ኡኡ ብሎ የሚጨው ቃል አንድ ቀን ስጋ መልበሱ አይቀር። ክፉ ስጋ ለብሶ ፍልጥ ከማንሳቱ በፊት በዘመን ፈሊጥ ቃሉን የማያቃልሉ ብፁዓን ናቸው። በእርግጥ ይህንን ስል ሊመክረኝ የሞከረ ትሑት ወዳጅ ነበረኝ። ምን አልኩት? ሂድ ባክህ አንተም ብሎ መካሪ፣ አንተ ስለ ሚስቴ ጸጉር የምታውቀው አንድ ነገር የለህም። እንደውም ራስ በየጓዳ የምታለቅስበትን እውነት ነው እዚህ በአደባባይ ፋራ ላለመባል የምትቃወመው። እኔ ለሚስቴ ታማኝ ነኝ፣ በዚህም እኮራለሁ። ለፌቨን ታማኝ ነኝ። እንኳን ከትዳሪ ውጪ ሌላ ሴት ልነካ ለሚስቴ የምጠቀመውን የአድናቆት ቃል ብሞት ለሌላ ሴት አልጠቀምም። ስለማያምረኝ አልነበረም። አምናኝ እኔ ጋር የሆነችው ሚስቴን ማክበር ራሴን ማክበር መሆኑን ስለማወቅ ነው። ደግሞ ደስተኛ ነበርኩ፣ ፍጹም ደስተኛ። እያንዳንዷ ቃል በሚስቴ ፊት ሞገስ እንዲኖራ ትፈልጋለሁ። በትዳር ውስጥ በጋራ ጉዳይ ላይ የግል አመለካከት የሚባል ነገር የለም። በሚስቴ ሰውነት ላይ ስለምትደረግ እያንዳንዷ ነገር ያገባኛል። ምክንያቱም አንድ አካል አንድ አምሳል ሆናችኋል ብለው ያጋቡንን ቄስ ተላልፌ ሲመቸን አንድ ላይ ሳይመቸን በየግላችን እንድንዳክር አልፈቅድም። በምንም ነገር ስለ እኔ አይመለከትህም የምትል ሚስት ወይ በሽተኛ አሊያም የትዳር ኃላፊነት ያልገባት መደዴ ሴት ናት። መከባበር በሌለበት ውበት ገደል ይግባ። የሥጋ ክብሯ ስላማለለ ዘለህ አልጋ ላይ ትወድቃለህ። ከአልጋ ስትወርድ ምድርህ እሳት ለብሶ ይጠብቅሃል። ፍቺ በማኅበረሰብህ ጸያፍ ነገር ነውና እያስመሰልክ ትኖራለህ። ማስመሰል ደግሞ ያንገሸግሻል። ራስህን በእሳት ልምጭ መግረፍ በለው። በዚህ አይነት ኑሮህ እንኳን ሚስት ተብዬዋ ያጠለቀችልህ ቀለበት የተጠለቀበት ጣትህም ይቀፋል። ሚስቱ ስለ እርሱ ሕይወት የት ድረስ እንደሚያገባትና የት ድረስ የእርሱ ጉዳይ እንደማይመለከታት መስመር የሚያሰምር ወንድም ድድብና ከነጓዙ የሰፈረበት ደነዝ ይመስለኛል። ይህንን የምለው ወንድ በመግለጽ ሚዛናዊ ለመሆን አይደለም፣ የነፍስ ሐቄ የኖርኩበትን መንገድ ስለነበረ እንጂ። ይጠየቅ ጎረቤት፣ ይጠየቅ ቤተሰቤ። አረ ራሷ ፌቨንም ትጠየቅ። ምርር ቢልም ተገደን መዋጥ ያለብን እውነት ይሄ ነው። ባልም ለሚስቱ ሚስትም ለባሏ ተገዥ ናቸው። ውልፍት የለም። አንዱ ካለ አንዱ ፍላጎት ስንዝር ሊራመዱ አይገባም። ሚስቴ እኔ ላይ በዚህ ምድር ካለ ማንኛውም ሰው በላይ ኃላፊ ነች። እኔ የእርሷ ነኝ፣ እርሷም የኔ ናት። ፋሽንም በለው ዘመን አመጣሽ ቅራቅንቦ፣ በጎጆዬ ውስጥ የጥፍር ቁራጭ የሚያክል ቦታ እንዲኖራቸው አልፈልግም። ለምን መሰለ?
ከሶስቱ ጉልቻ አንዱም ከውጭ አይመጣም። አንተ ሚስትና ፍቅር ብቻ ናችሁ እኮ ጉልቾቹ። መካሬን በደም ፍላት ደንፍቼበት አመንኩበት ባልኩት ሐቅ አከላፍቼው አጠገቤ ድርሽ እንዳይል አባረርኩት። ምን ላድርግ? ሳሎን የተቀመጠ ስልኩ ሲጠራ ሚስቱ እንዳታነሳበት በአፉ እስኪደፋ ከሻወር ቤት ሳሎን የሚሮጥ ወንድ ልምከር ሲለኝ ምን ላድርግ ታዲያ? መተዋወቃችን እኮ ነው ችግሩ። ሐቅ መቼስ ለራስ ነው ሰላም የሚሰጠው። እኔ እንዳይሆን የምፈልገውን ነገርም ሚስቴ ከእኔ ፍላጎት ውጪ ልታደርግ አንዳች ስልጣን የላትም። የራሴ የምትለው ሰውነት የላትም። የዘመናችን በሽተኛ ሴታዊ አምባገነንነት፣ በሽተኛው ፌሚኒዝም እሳቤ ውስጥ ገብተው የተነከሩ ለፋፊዎችን በአማርኛ መስማት ከትርጉሙ ሳይሆን ከመንፈሱ አቀባበል የማይነቀል ደዌ ሴቶቻችን ልብ ውስጥ ዘራ። እነሱም ያሰቡትን ነጻነት ላያገኙ፣ እኛም ከአንዷ ወደ ሌላዋ ያደግንበትን የወንድነት ክብር ፍለጋ ስንዘል ዘመን ጣጥሎን ብስ። የሴት ልጅ ክብር በፍቅር እንጂ በትጥቅ ትግልም በአደባባይ ጩኸትም አይመጣም። በቤቱ ሚስቱ የገፋችው ፍቅረኛው ያቀለለችው ወንድ ሺህ ሕግ ሚሊዮን መመሪያ ቢወጣ ሴትን ያከብራል ማለት ዘበት ነው። አባትና እናቱ ሲደባደቡና ባለመከባበር አፍ ሲካፈቱ እያየ ያደገ ሕፃን በአባቱ ሲወጣ እያዩ ልጅ የፍቅር ገመድ ነው ይሉናል። በጥላቻና በመናናቅ ትዳር ውስጥ የበቀለ ሕፃን የፍቅር ሳይሆን የማኅበረሰቡን ሕግና ባህል ማነቂያ ገመድ ነው። ብዙዎቹን ዘመናዊነት ፍዳቸውን የሚያበላቸውን ሴቶች ታዘብ እስቲ። መነሻቸው ፍቅሩን አሟጦ እየተቋሰለ የኖረ ግዴለሽ ቤተሰብ ነው። ካልተፋቀርን ምን አወላለደን? ልጅ አሻንጉሊት አይደለም። ቃላችንን ማጽናት ሲያቅተን ስጋ ለበስ ሐውልት ቤታችን ውስጥ ተክለን ልናመልክ ይዳዳናል። ልጅ ወለድን ብለን አንመጻደቅ። በልጆቻችን እናት ካልተደሰትን የልጃችንን ግማሽ ክፍል አንወደውም ማለት ነው። እናቶቹም ቢሆኑ ለልጄ ስል እንዲሆንኩ፣ ለልጄ ስል ተፈለጥኩ ተቆረጥኩ። እስቲ መጀመሪያ ለእኛ ለባሎቻቸው ሲሉ ይፈለጡ ይቆረጡ። የልጅሽ ግማሽ አካል እኛ ባሎች አይደለንም እንዴ? እነዚህ ኮተታም ዘፈኖችና ፊልሞች በቀጥታም በተዘዋዋሪም የወንድን ልክስክስነት ለሴቶቻችን ሲሰብኩ ታዲያ ለማን ብለሽ ነው የምትታመኙ እያሉ ለመደዴነት ሚስታችንን እህታችንን እያዘጋጇት መሆኑን ዘግይቶ ነው የሚገባን። እና ሚስቴ ካለ ፍቃዴ ጸጉሯን ተቆረጠች ስል መብቷ ነው ቅብርጥስ የሚለኝ መብዛቱ መልሶ እኔኑ ይገርመኛል። ትዳርም ይሁን ፍቅር ለወደዱት ሁሉን ነገር መስጠት ነው። ግማሽ መስጠት የሚባል ነገር የለም። እዚህ አዲስ አበባ ብልጣብልጥ ነፍሶች ፍቅርን እንደሚሸቅጡት አይነት ማለቴ ነው። እንዳሻኝ ይዘላለው ማለት የፈለገ ጓዙን ጠቅልሎ እዛው ተራ ዝላዩ ላይ። ሲጀመርም ጭብጨባው አምሮት እንጂ እንዲህ አይነቱ አጋር የትዳር ወኔ የለውም። ልክ በመንፈሳዊ ዓለም አንድም ከእግዜር አንድም ከሰይጣን እንደሚባለው በትዳርም አንድ ግርን ትዳር ውስጥ ሌላኛውን አጉል ምኞት ውስጥ ማቆም የለም። ጥቅልል ብሎ መስጠት ካልሆነ ጓዝን ጠቅልሎ ወደ መሄጃው። ከተልካሻ አብሮነት ከጠነዛና ከደነዘዘ የሁለትዮሽ ስብሰባ ብቸኝነት በስንት ጣዕሙ። በዚህ ሆድ በባሰው ለዛ ቢስ ጊዜ ጋብቻን የልጅ ማሽን አድርገው የሚመለከቱ ወላጆች ክፉኛ ተበራክተዋል። ይሄ ነገር ይቆጨኛል። እንደው ሆድ እንደባሰኝ ላውረው። የፍቅር ሰንሰለት ያላቆራኘው ልባቸውን በወሊድ ሊያጣምሩ የሚደክሙ ቃል ነው ማሰሪያው ልጅ አይደለም። ቃል ነው ስጋ ለብሶ ልጅ የሚሆነው። አብርሽ ውለዱ፣ ልጅ ቢኖር እንዲህ በትንሽ በትልቁ አትጋጩም ይሉኛል። እንኳን ካለ ፍቃዴ ጸጉሯን ተቆርጣ የአንዲት በየቤቱ መዞርን ትዳር ያደረገች ሴት ምክር ሰምታ ይቅርና ሳስነጥስ ይማርህ አላለችም ብዬ መፍታት እችላለሁ። ልጅም ምንም አያግደኝም። ዋናው ያልበጀ ቅራሪው ሰው ፈጀ። ሚስቴ ካለ ፍቃዴ ጸጉሯን ስለተቆረጠች እፈታታለሁ። እንኳን ጸጉሯን መቆረጥ እኔ በማልወደው ስታይል ማበጠርም እንደሌለባት የጉልበት ሕግ ሳይሆን የአብሮነት የመተሳሰብ መርህ ሊያስገድዳት ይገባል።
ይህ ካልገባት ሚስቴ ደንዝዛለች። የሆነ የማስተዋል ችሎታዋ ተወስዷል። መተሳሰብን እና ፍቅርን ችላ ከማለት ሕግን ችላ ብትል ይሻልሃል። መብቴ ነው ይሉት ጥራዝ ነጠቅ እምቧከረዩ ሕጋዊ ቢሆንም ከሰብአዊ ጥላቻ ግን አያድንም። ሕግ ኑሮውን ከንከን ይከላከላል እንጂ ራሱ ኑሮ አይሆንም። የአንድ ፍቅረኛ ትልቁ ብቃት መርታት ሳይሆን ያፈቀረውን ሰው በፍቅር መርታት መቻል ላይ ነው። ፌቨን ከዛን ቀን በኋላ የፀጉሩ ነገር እንዳበቃላት ሲገባት ያማልልኛል ያለችውን ነገር ሁሉ እያሳየች የተንኮታኮተ ፍቅሬን ልትመልሰው ተፍገመገመች። አንድ አጭር ቀሚስ ለብሳ እግሯን እስከ ታፏ ታሳየኛለች። እግርሽ ያምራ ልላት ነበር ድሮ፣ እንደ ዛሬው እያንቀዠቀዠ አልባሌ ቦታ ሳይወስዳት በፊት። የእጇን ጣቶች ብታወናጭፍ፣ አይኗን ብታፈጥ፣ ከንፈሯን ብታሞጠሙጥ፣ ውሉን ቆርጣ ጥላ ትርፍራፊ ውበቷን ብታግተለትል ወይ ፍንክች፣ እንደውም የባሰ አስጠላችኝ። አይናገረውም እንጂ ሁሉም አፍቃሪ ለዘላለሙ የሚያመልከው የሚያፈቅረው ሰው ላይ በየቀኑ አይኑ የሚፈልገው የውበት አማካይ ቦታ አለው። ሌላ ሁሉ ካለዚህ ነጥብ ባዶ ነው። ለእኔ የፌቨን አማካይ የውበት ቦታ ጸጉሯ ነበር። ፌቨንን እንደ ከተማ ብመለከታት መሃል አደባባይዋ ፈርሷል። አንጋፋ ፍቅር አዲስ ከተማ ላይ መኖር ያንገሸግሸዋል። የዘመናዊው ፋሽን ትልቅ ችግር የሴቶችን ጸጉር የሚያደንቅ ተፈጥሯችንን በግድ ጠምዝዞ ሴቶች ዳሌ ላይ ለማሳረፍ መጣሩ ነው። ሴቶች እግር ላይ፣ ሴቶች ጡት ላይ አይናችንን በግድ ማስተከል፣ እምቢ ማየት አንፈልግም ስንል ውበት የማይገባን ገገማዎች መሆናችንን በማሳመን ስልጡን አይደላችሁም ይለናል። ሞላ ያለች ሴት እይታችንን ትስበው ይሆናል። ፋሽን ተብዬው ግን የትከሻዋ አጥንት ካልተሰረጎደ ሴት ምኑን ሴት ሆነች ብሎ ሊያሳምነን ይጥራል። ፋሽን ጉልበተኛ ነው። በተለይ ሴቶች ላይ ክንዱ ይበረታል። ዛሬ ፋሽን ለመከተል ጸጉሯን የተቆረጠች ሴት ነገ የላይኛውን የፊት ጥርስ አስነቅሎ በባዶ ድድ መገልፈጥ ያምርብሻል ብትባል ጥርሷን ከማራገፍ አትመለስም። የተጋነነ ይመስላል እንጂ ባለፉት 10 ዓመታት በአገራችን አይሆንም ያልናቸው ጉዳዮች ዛሬ ላይ ለትውልዱ ተራ ጉዳዮች ሆነዋል። ደግሞ ፍጥነታችን የፌቨንን ጸጉር መቆረጥ ከሴት ልጅ ግርዛት ለይቻለው። ልዩነቱ የሴት ልጅ ግርዛት በሴቷ ስሜት ላይ መቀለድ ሲሆን፣ ይሄኛው በእኔ ፍላጎትና ስሜት ላይ መጫወት መሆኑ ነው። እናም ፌቨንን እፈታታለሁ፣ እሷም ብሎ ሚስት። የፍርድ ቤት ቀጠሮዬ ነገ ነው። ፌቨን እናቷ ጋር ከሄደች 20 ቀናቶች አልፈዋል። አልናፈቀችኝም። እንደውም የተሰማኝ ሰላም ልክ አልነበረውም። ትንሽ የተሰማኝ ፌቨንንም ሆነ እናቷን በገንዘብ የምረዳቸውን የነበርኩ፣ በዚህኛው ወር ግን ምንም አልሰጧቸውም። ከፌቨን ጋር ስለተጣላው ሳይሆን ብሩን ብልክላቸው ፌቨንን የመፈለግ ስሜት ያደረብኝ እንዳይመስላቸው በማሰብ ብቻ ነው። ከፌቨን ጋር ከተለያየን በኋላ ብዙዎች እንዳሰቡት ትናፍቀኝ ማሪኝ ብዬ ቤቷም አልሄድኩ፣ ስልክም አልደወልኩም። እንዲያውም አንዳንዶች ሚስቴ ቤቱን ጥላልኝ ስትሄድ ቤቱ ሊበላኝ ደረሰ፣ ጭር አለ፣ ኦና ሆነ ምናምን የሚሉት ነገር ለምን እንደሚባል ገረመኝ። በጣም ነው ቤቱ የተስማማኝ። ገነት ነው የሆነብኝ። ምግብ ራሴ አበስላለሁ፣ ቤቴን በደንብ አጸዳለሁ፣ አነባለሁ፣ ፊልም አያለሁ። እንዲያውም ከዚያ ፌቨን ከምትከፍተው አሰልቺ የቴሌቪዥን ድራማ ተገላገልኩ እና ደግሞ ሰላም ሆንኩ። እንደውም ባልና ሚስት የፈለገ ቢፋቀሩ ትንሽ መለያየት፣ ራሳቸውን የሚያዳምጡባት ሱባኤ መሰል ብቸኝነት ታስፈልጋቸዋለች ብዬ አሰብኩ። ፌቨንን ለራሴ እንኳን ስሟን በውስጤ መጥራት ይቀፈኛል። በቃ ተፈጥሮዬ ወግ አጥባቂ ነገር ነኝ ማለት ነው ብዬ አሰብኩ እና እንዴት ይህን ሁሉ ዓመት አብራኝ የኖረች ሴት ያውም በፍቅር ተነስታ ስትሄድ ምንም ሳይመስለኝ ቀረ። ለደቂቃ መኝታ ቤታችን ውስጥ ስትበር የነበረች ትንኝ እንኳን በሆነ ሽንቁር ስትወጣ የሚናፈቅ ነገር አላት። አይ ጤነኛ አይደለሁም ማለት ነው።
ወይ የሆነ ውስጣችን ሳያውቀው የሚሰለቸው አብሮነት አለ፣ ምክንያት ፈልጎ የሚፈነዳ። ፊቨንን ሳላስበው ውስጤ ሰልችቷት ይሆን? አይቷት የማይቋምጥ ወንድ የለም። ቁንጅናዋን ግዳ ነገር ነው። መኝታ ቤት ገብታ ወደ ሳሎን ስትመለስ እንኳን አዲስ ቆንጆ ሴት እንዳየ ጎረምሳ ልቤ ይደነግጥላት ነበር። እና እንዴት ነው ነገሩ? እንዲህ ልክ የሌለው ግዴለሽነት የሞላኝ ወይስ እየቆየ እንደተዳፈነ እሳት ሊያንገበግበኝ ይሆን? ለነገሩ ቆንጆ ሴቶች ቶሎ ነው የሚሰለቹት ይባላል። በጥናት ባይረጋገጥም የሆነ እውነት እንዳለው በብዙ ቆንጆ ፍቅረኛ ባላቸው ጓደኞቼ ታዝቤያለሁ። በተለይ ከተጋቡ በኋላ ቆንጆ ሚስቶች ለውጭ ተመልካች እንጂ ለባሎቻቸው ያን ያህል አያስገርሙም። አስደሳች ነገር የላቸውም እየተባለ ክፉኛ ይታማል። ሚስቶቹም ራሳቸው ይሄ ነገር ግራ ይገባቸዋል። አንድ ጓደኛዬ እንዳለኝ ከሆነ እንዲያውም ቃል በቃል ለዛ ቢስ ናቸው ነበር ያለው። እንግዲህ ከሰፊ የብሶት ምክሩ የተወሰነውን ሳስታውስ ያኔ እንኳን በእርግጥ ችላ ብየው ነበር። ቁንጅናቸው ይስብሃል፣ ቁንጅናቸውን ትፈልጋለ፣ ታገኘዋለ። ቁንጅናቸው መጋረጃው ነው ስለሚጋረድ ከማግኘት ቀጥሎ ያለውን ሕይወት አታስበውም። መጋረጃውን ስትገፍ ግን ጭው ያለ በረሃ ይጠብቃል። ሰሃራ ምንም አይኖርም። ወልሃንቲ ሁሉም ነገራቸው ወዲያው ነው የሚሰለች። እንደውም እነሱን ለማግኘት የደከምከው ድካም ከንቱ ሆኖ ስለሚታይ ነጭናጫ ትሆናለ። ድሮ ይችን ሚስትን አፍቅረ ስትንከራተት ፊት የነሳት በፍቅር አይን ስትስለመልምልህ የነበረች ጎራዳ ሽቦ ጸጉር ልጅ ሁላ ትናፍቃለች። ለዛ ነው ብዙውን ጊዜ ልዕልት የመሰለች ሚስት አስቀምጦ ሰራተኛው ጋር ምናምን ሲባል የምትሰማው። እንጂማ ሚስት ልዕልት ባትመስልም ሌላ ሴት ጋር ሂድ የሚል ፍርድ የለም መቼስ። የጓደኛዬ ምክር ይከሰትልኝ ጀምሯል። የበላኝን እንደሚያክልኝ ሁሉ ንግግሩን የራሴ ልምድና አመለካከት አድርጌ ከማድመጥ በላይ ዓለም አቀፍ የሴቶች ባህሪ አድርጌ ልቀበለው ይዳዳኛል። ማንም ሰው በጋራ ብሶት ውስጥ ሲኖር በአእምሮ ልክ ሳይሆን በብሶቱ ልክ ያስባልና ሴትን ልጅ ለማየት ይሄ ደካማ ስጋዊ አይን በቂ አይደለም። ድፍን የስሜት ህዋሳቶችህ፣ በአካባቢ ያለው እውነታ፣ ታሪክ፣ ፍልስፍና፣ ሃይማኖት፣ አስተዳደግህ፣ የትምህርት ደረጃ ሁሉ ተቀናጅቶ መስራት ይኖርበታል። በደመ ነፍስ ዘለ ከገባህ በደም ግፊት ዘለ መቃብር ጉድጓድ ውስጥ ነው የምትገባው፣ ያውም በጭንቅላትህ። ፍቅር ላይ ያለህ ነገር ከተበላሸ በምድር ላይ ያለ ማንኛውም ነገር እንደተበላሸ ቁጠረው። ሌላው ቢቀር እየቆየ የሚያገረሽ የተበላሸ ትዝታ ይኖርሃል። ልብህን ለፍቅር ስትሰጥ ወሲብ ያዞረውና ላህን አሽቀንጥረ መጣል አለብህ። እሱ ነው እንደ ጋሪ ፈረስ ሸብቦ አንድ ነገር ብቻ እንድታይ የሚነዳህ። ለምን እንቅጩን አልነግርህም? ያኔ አንድ ቤት የሁለትዮሽ ስብሰባ ላይ ስትገናኝ ተረከዝ አይመስጥ፣ ዳሌ አያማልል፣ ከንፈር አያስጎመዥ፣ ስርቅርቅ ድምፅ ቀልብ አያሳጣ፣ ጉች ጉች ይበል ዝርግፍም ይበል ጡት ከመጤፍ አይቆጠር፣ ሐቂቃዋ የፍቅር ዘር ልብ ውስጥ ከሌለች አለቀልህ። የተንዛዛና የሚያዛጋ የሕይወት ድራማ ውስጥ ራስህን ታገኘዋለህ። አቤት ሲያስጠላህ! አንድ የማይመሽና የማይነጋ ረዥም ቀን ላይ ያለ ነው የሚመስልህ። ሁልጊዜ ከቀኑ 9 ሰዓት የሚመስል የሆነ ጠራራ ሕይወት። በቲቪ በመጽሔት ምናምን ታዋቂ ሰዎች ሚስቴን እወዳታለሁ፣ ባሌን እወደዋለሁ ሲሉ ሰምተህ ታውቃለህ አይደል? እስቲ ዝም ብለህ አስበው። ሚስቱን ካልወደደ ማንን ሊወድ ነበር ታዲያ? እሷስ ባሌን እወደዋለሁ ፓ ተናግራ ሞታለች እና ምን ይጠበስ? ባልን መውደድ የተለየ ብቃት የሚያስፈልገው ጉዳይ ሲያስመስሉ ይገርመኛል። መዋደድ ያንተም የሚስትህም ብቃት አይደለም። ሰምተሃል? ፍቅር ለሁለታችሁም ያደላችሁ ጸጋ ብቻ ነው። ፍቅር የሞተበት የውሸት አብሮነት የተሸከመ ጎጆ፣ ሁለት ያልተመቻቸው ሬሳዎች ያቀፈ የአስክሬን ሳጥን ነው። ለስንቱ በነጭ ቬሎ ስር ጥቁር የውስጥ ልብስ ለለበሰ ትዳር ኃይል ወጋ ብለናል።
እና በዚች ምድር በጥልቀት ማሰብ ያለብህ ነገር ፍቅርህን ማን ላይ እንደምትጥል ነው። መጽሐፉ የከበረውን እንቁ አሳሞች እግር ስራ አትጣሉ ሲል ቀልድ መስሎ ችላ እንዳትል። ይሄ ለሴትም ይሰራል። ስንቷ መሰለች ያላትን ማንነት አራግፋ ለአንዱ አሳማ አፍቃሪ ሰጥታ አፍንጫሽን ላሺ ስትባል እድሜ ልኳን ከራሟ እንደተገፈፈ የውሸት ኖራ ያለፈች። ካላመንክ እዚሁ አዲስ አበባ አንዷን ኑሮ የተመቻት የምትመስል ቆንጆ ጠጋበልና እህ ብላ አድምጣት። ከእድሜዋ በላይ ብሶት ትዘረግፍልሃለች። ብሶት የሌላት ለአቅመ ሔዋን የደረሰች ሴት ካገኘ ወይ እድሜዋ ለአቅመ ብሶት አልደረሰም፣ አሊያም ከባቄላ ፍላት ያመለጠች ጥሬ ባቄላ አጋጥሟልና ፈጣሪን አመስግን። ሆዲፍ ጀው ብሎ እየተሽቀረቀረ ነው እንጂ ከተማው ሁሉ በፍቅር ቁስለኛ የተሞላ ማገገሚያ ሆስፒታል እኮ ነው። ሁሉም አንድ ቀን በአንድ ላይ የብሶቱን ያህል ስቅስቅ ብሎ እስኪወጣለት ቢያለቅስ፣ አዲስ አበባ ላይ ብቻ ትልቁን ሕንፃ ሁሉ እንደ ጀልባ የሚያንሳፈፍ የእንባ ባህር ይፈጠር ነበር። ደግሞ አንተ ቀለል አድርገህ የምታየው ነገር ለሴቶች እንዴት ትልቅ ታሪክ መሰለህ? አድዋ እኮ ነው። እውነቴን ነው። በቅርብ የተዋወቅካትን ፍቅረኛን ያለፈ ሕይወት ብትጠይቅ፣ ነገሩ ባትጠይቅም ትነግርሃለች። ችግሩን የምትነግር መናገር ያለባትን ሳይሆን የራሷን ታማኝነት፣ ታጋሽነት፣ አፍቃሪነት፣ የካዳትን ፍቅረኛዋን እርኩስነት፣ አሪዮስነት ያሳያል ብላ ያሰበችውን ተረት ብቻ ነው። ለምሳሌ እያወራችሁ እያለ ትክዝ ብላ እንዲህ ልትልህ ትችላለች። ዘነበ የሚባል ፍቅረኛ ነበረኝ። ስምን መላክ ያወጣዋል፣ በያገኘበት የሚዘንብ እና አንድ ቀን እዚህ ቶታሉ ጋር አበራሽ ስጋ ቤት ከራሴ ጓደኛ ጋር ማንትስ ድርጅት ሴክሬታሪዋ ከእሷ ጋር እየተጎራረሱ ቅቅል ሲበሉ በአይኔ በበረቱ አየዋቸው። ድሮም ወንድ ማመን ብላ አምባዋ በአይኗ ግጥም። አንተ ታዲያ ቅቅል መብላት ምን ይገርማል ብለህ ካሰብክ አለቀልህ። ቅቅል ቅኔም ሊሆን ይችላል። አንተ ጠበስኳት ስትል እሷ ትልቅ የተረት ብረት ድስት ውስጥ እየቀቀለችህ ሊሆን ይችላል። ወይኔ ጉዴ! ብቻዬን ባዶ ቤት ተቀምጬ በሀሳብ ስባዝን ማበዴ ነው መሰል። ፌቨን እያለች እኮ ማሰብ አልችልም ነበር። ትንሽ ዝም ካልኩ ምን ሆንኬ? እኔ ማር መስሪያ ቤት ተጋጨ፣ አመመ፣ ራበ፣ በቃ ንዝንዝ ነው። አሁን እስከ ነገ ወዲያ ባስ ማንከልካ ያለብኝ። ሃሌሉያ! እና ከሚስቴ ጋር ልፋታ የመጨረሻው የፍርድ ቤት ቀጠሮ እንደ ነገ ሆኖ እንደ ዛሬ ማታ አንድ ጥግ ላይ ኩርምት ብዬ እንዲህ የባጤ ቋጡን ሳስብ ሌሊቱ ተጋመሰ። አብርሽ እስካሁን አልተኛም የሚል ድምፅ ሰምቼ ቀጥ ብል ማንም በቤቱ የለም። ግን የሆነ አናቱ ላይ እሳት የመሰለ ወርቃማ ፀጉር የሚንቀለቀልበት ፍጡር ውልብ ሲል ያየው መሰለኝ። በስመ አብ! የማርያምን ብቅል ፈጭቻለሁ አንቺ! በራሴ አባባል በደረቅ ሌሊት ከት ብዬ ሳቅሁ። እስቲ አሁን ምን አሳቀኝ? አይ ያ እኛ ሰፈር የነበረው ጃምቦ የሚባለው ሰውዬ ልክ የዛሬ 20 ዓመት መወፈፍ ሲጀምር ከሌሊቱ 8 ሰዓት እንዲህ እንደኔ ከትከት ብሎ ስቆ ነበር አሉ። ማበዱንስ ልበድ፣ ግን እንዴት ፋሽኑ ያለፈበት አስተባበድ አብዳለሁ። ለነገሩ የሳቅሁት ነገ ዳኛዋ ስታፋታን ምን እንደምል አስቤ ነው። ቆይ ሰው ሲጋባ በሐዘን ቢሆን በደስታ በጤና ቢሆን በህመም አብሬያት አብሬው ልሆን ምናምን ተብሎ ቃል ይገባል። ባልና ሚስት ሲፋቱ ምን ይሆን የሚሉት? ሰው ሲፋታ አይቼ ስለማላውቅ ግራ ገብቶኛል። በመንገድ ቢሆን በስራ ቦታ በፒያሳ ቢሆን በመርካቶ የደረሰችበት ላልደርስ። እኔና ፌቨን ስንጋባ ያጋቡን የእናቴ ንስሐ አባት መምህር ያምሳሉ ነበሩ። እሳቸው የሚሉትን እየተከተልኩ እንድል አዘውኝ ነበር። በነገራችን ላይ መምሬ እኔን ስለማያምኑኝ ቶሎ ቃል ገብቼ በቀለበት ስታሰር ለማየት ቸኩለው ነበር። እናቴንም ብለዋታል። አሄሄ አብርሃም ላገባ ነው ሲልሽ አምነሽ በሬ አስገዛሽ፣ እንጀራ ጋገርሽ፣ ዳስ ጣልሽ።
እና ሲያጋቡኝ መስታወቱ በተሰነጠቀ መነጽራቸው አናት በጥርጣሬ ያዩኝ ነበር ቃል ያስገቡኝ። በጥጋብ ይሁን በረሃብ ከጎኗ ለሆነ ቃል ገባለሁ አሉ። በጠግብም ባልጠግብም ቃል ገባለሁ አልኩ ተቀብዬ። እኔ አሳጠርኩ ብዬ ነው። አብርሃም ተው በሰርግ ቀን እንኳን ያላዘዝሁህን አታውራ በማለት ሰርገኛው ሳይሰማ ወደ እኔ ጠጋ ብሎ አንሾኳሾኩ። ፌቨን በሳቅ ፍርስርስ። ፌቨንን ያሳቃት ገብቶኛል። ብዙ ጊዜ ትለኛለች፣ አብርሽ አንተ እኮ አንዳንዴ ወሬ ስትጀምር ከጉዳዩ ጋር የሚያያዘውንም የማያያዘውንም ትቀላቅላለ። አባ ስለ ደገሙላት ነው የሳቀችው። መምሬ ግን በፌቨንም ሳቅ ተቆጡ። ኤዲያ አንቺ ደግሞ እስቲ ለሰርግሽ ቀን እንኳን በልኩ ሳቂ ብለው የሆነ ነገር በግዕዝ ተናገሩና በአማርኛ ተረጎሙት። ባልና ሚስት ከአንድ ወንዝ ይቀዳሉ። መምህር የሚሉትን እኔና ፌቨን ተከትለን ቃል ገባን። ምነው የዛን ጊዜ ባሌ ሳይፈቅድ ቅንጣት ጸጉር ላልቆረጥ የሚል ቃል ጨምረውልኝ በነበር። ፍርድ ቤት ስደርስ ግቢ ውስጥ የፌቨን እናት፣ ወንድሟ፣ ፌቨንና ያቺ ማሜ የምትባል ተደርድረው ተቀምጠዋል። በቀጥታ ሄጄ ማዘርን ሰላም አልኳቸው። አብርዬ ብለው በሁለት እጃቸው ሰላም አሉኝ። ልክ እንደሆነ ባለስልጣን ነበር ያከበሩኝ። ውስጤ የሆነ ህመም ተሰማው። የባሰ ያዘንኩት ደግሞ ወንድሟ በስርዓት ሰላም ሲለኝ ነው። ኮሌታውን እትብ ያለ ሸሚዝ ለብሷል። አያለው አያለው፣ አይኔ እየተስገበገበ እያንዳንዷን ነገር ያያል። እየቀፈፈኝ ማሜ የምትባለዋን የፌቨን ጓደኛ ሰላም አልኳት። በስርዓት ሰላም አለችኝ። ዛሬ ሰውን ሁሉ ምነካው ብዬ ተገረሙ። ችሎቱ እስኪጀምር አብረን ተቀመጥን። ፌቨን በፍርሃት አልፎ አልፎ ቀጥ እያለች ታየኛለች። ጸጉሯን በጥቁር ሻሽ አስረዋለች። ዳኛዋ አንድ አየት አድርጋኝ ገባች። እና ሐሳብህን አልቀየርክም አብርሃም? ንግግሯ ተለሳልሷል። አልቀየርኩም፣ ዳኛዋ እንደ ማሰብ አለች። እናም ያለምንም ውጣውረድ ከሰዓት ቀጠረችን ልታፋታን። ከችሎቱ ስወጣ ፌቨን እንደ ጆቢራ ድንገት ፊቴ ተገተረች። ሁሉም ነገር ስልችት እንዳላት ታስታውቃለች። እናም አየችኝ፣ በጣም አየችኝ። አይኖቿ በእንባ ተሞሉ። ከንፈሯ ይንቀጠቀጣል። ልታብድ መስሎኝ ነበር። አትረባም አብርሽ አትረባም ብላኝ ልትሄድ መንገድ ከጀመረች በኋላ ተመልሳ እጇን ስትዘረጋ በጥፊ አጮለችኝ ብዬ አይኔን አጨናበሱ። ፌቨን ግን ምን እንዳደረገች ታውቃላችሁ? ጸጉሬ ላይ ያየችውን የሆነ ነቁጥ ነገር አንስታልኝ ቀስ እያለች በርቀት ወደሚጠብቋት ቤተሰቦቿ አዘገመች። ምን ማለት ነው? ማንም ይሄ ምን ማለት እንደሆነ መግለጽ አይችልም። ደግሞ ልታስመስል አልነበረም። አውቃታለሁ ፌቨንን። ፈዝዤ አንዱ ጥግ እንደቆምኩ ማሜ የምትባለው ደንቃራ ሴትዮ ፊት ለፊቴ እየተውረገረገች መጣች። የለበሰችው አጭር ቀሚስ ለመራመድ አስቸግሯታል። ያደረገችው ጫማ ረዥም ቁመቷን የባሰ ብቅል አውራጅ አስመስሏታል። ሁሉም ሰው እየተገላመጠ ያያታል። ቅላቷ የሚንቦገቦግ ነበር። አጠገቤ ስትደርስ የዙሪያዬ አየር በሽቶ ጠረን ተሞላ። የሚያፍን ነገር። እንደ ወትሮ አላሽካካችም፣ አልጮኸችም። በታፈነ ግን በሚያስፈራ ጠንካራ ድምፅ እንዲህ አለችኝ። አብርሃም እንደማትወደኝ ያውቃለሁ። የራስህ ጉዳይ ነው። ወደድክ አልወደድክ ምን ልትቀንስብኝ? ደግሞ ማንም እንዲወደኝ አልፈልግም ለየትኛው ዕድሜ አለች። አነጋገሯ በታሪክ ከሷ ይወጣል ብዬ አስቤ አላውቅም። እረ መኮሳተር፣ ቀጠለች። ፌቨን ለአንተ ብላ ስራ እንዳቋረጠች እያወቅ
ከነ ቤተሰቧ በረሃብ እየቀጣሃት ነው። ብትጠላኝም እኔ አከብረሃለሁ። እንዲህ አይነት ተራ ስራ ትሰራለህ ብዬ አላሰብኩም። ፌቨን እየተራበች ነው። ይገባሃል አብርሽ? በቃ ይህን ተናግራ ተመልሳ ሄደች። መርዝ በሰከንድ አእምሮዬን ገለባበጠችው። ረሃብ አልወድም። በተለይ የሴት ልጅን ረሃብ አልወድም። ካፌ ገብቼ እንኳን ሴት ልጅ ቶሎ ቶሎ ስትበላ ካየው ታሳዝነኛለች። ረሃብ አልወድም። ረሃብ ማለት ምግብ አለመብላት ብቻ አይደለም። በምድር ላይ በጣም ትንሹ ነገር የዕለት ጉርስን የሚሰጠን ሰው ማጣት ማለት ነው ለእኔ። ረሃብ አልወድም። ፌቨን ራበኝ ካለች ምንም ልስራ ምን እርግፍ አድርጌ ትቼ ወደ ምግብ። ፌቨን እኮ ስትራብ ስታሳዝን በእግዚአብሔር። እነዛ የሚያማምሩ ጣቶቿ ሳይቀሩ ዕቃ ማንሳት አይችሉም። በቃ በተፈጥሯ ረሃብ አትችልም። ቆይ ግን ስንት ቀን ተርባ ይሆን? የኔ ተራ ኩርፊያ ስንት ቀን አንድን ቤተሰብ አስርቦ ይሆን? እግዚኦ፣ እንዴት አይነት ድድብና ውስጥ ነኝ። የፌቨን እናት ማለት እኮ ሀገር ያወቃቸው የተራበ ሁሉ ቤታቸው ገብቶ ጠግቦ የሚወጣ ደግ እናት ነበሩ። ዛሬ ጊዜ ጥሏቸው የአንድ ጭንጋፍ እጅ ጠባቂ ሆነው እኔም ወጉ ደርሶኝ አንድ ቤተሰብ አስርባለሁ። ትላንት የበላሁት ፒዛ ግማሹን ነካክቼ የመለስኩት፣ ዛሬ ጠዋት የበላሁት ቋንጣ ፍርፍር ትዝ አለኝ። ሆዳም ነኝ ደደብ፣ ምሳ መብላት አልቻልኩም። ቀጠሮ እስኪደርስ ውሃ ዝዤ እዛው አካባቢ ያለ ካፌ ቁጭ አልኩ። ከሰዓት ፍርድ ቤት ስደርስ ወደ እነ ፌቨን ሄድኩ። ፌቨን አልኳት። ቀጥ ብላ አየችኝና መጣች ወደ እኔ። ላናግርሽ ነበር። በጓሮ በኩል ወዳለ ቦታ ሄድን። እኔ ከመናገሬ በፊት የፌቨን እንባ ተዘረገፈ። በእንባዋ ውስጥ እያየችኝ እንዲህ አለችኝ። አብርሽ ይቅርታ፣ ሁሉም ነገር ይቅር። በማርያም አትለይ፣ እወድሃለሁ። አሁን እኔ እንዲህ የሚለመን ምን ነገር አለኝ? ምንም። ራሴ አስጠላኝ ከምር። ቀስ እያልን ወደ ዋናው በር አዘገምን። ማለት ፌቨን አንድም ቃል ባትናገር ደስታዬ የሰዓት አለንጋ። ነገሮች ሁሉ አንዳንዴ ይገለባበጣሉ። ዝም ብለን ወደ ውጭ። ከኋላዬ ምን ሰማው? አቶ አብርሃም አለምሰገድና ወይዘሮ ፌቨን። የችሎት ተራችን ደርሶ ስማችን እየተጠራ ነበር። እንዳልሰማ ከግቢው ውልቅ። ሁሉንም እዛው ጥለናቸው። አንድ የምንወደው ሬስቶራንት ነበር እኔና ፌቨን የምንሄድበት። እዛ ተገኘን። ፊት ለፊቴ ተቀምጣ ፌቨን ታየኛለች። እናም በሚንቀጠቀጡ እጆቿ እጄን ያዘችኝ። ተሳስቻለሁ። ስትገርም፣ ይህን ሁሉ የምታደርገው አንድ ተራ ወንድ መለማመጥ ፈልጋ እንዳልሆነ አውቃለሁ። ፌቨን ምንጊዜም ከሴትነቷ ሰው መሆኗ የሚቀድምባት ልጅ ስለሆነች እንጂ። እና ሳላስበው መለፍለፍ ጀመርኩ። ያውም ሳላባራ። ፌቨን አይን አይኔን እያየች እንዲወጣልኝ ታዳምጠኛለች። 4 ኪሎ ፈርሶ ውብ ሕንፃ ተገነባ፣ ትዝታ አብሮ ፈረሰ። እረ ትዝታሽን ሲባል ጸረ ልማት ተባልን። ከዛ ጭርንቁስ የጭቃ ቤታችን ይሄኛው ውብ ሕንፃ መሻሉን ሳናውቅ ቀርተን ነው? አይደለም ፌቪ፣ ሰው ከስጋና ከደም ብቻ አይደለም የሚሰራው። ማንነቱን ደግፎ የያዘው የትዝታ አጽም፣ የመላመድ አጥንት ውስጡ አለ። እሱን ነው ያፈራረሱት። መቼም የማይለማ ማንነታችንን ነው ያወደሙት። አሁንም ጸጉርሽ ትዝታችን ነበር። ትዝታችን ሲፈርስ ፋራ የሴቶች እኩልነት ያልገባው ምናምን ይሉኛል ፌቪ። ያኔ በፍቅራችን ዘመን የቀጠርሽኝ ቦታ ስትመጪ፣ እዛ ማነው ስሙ ኪዮስኩ ጋር ስትደርሺ ጸጉርሽን ንፋስ ሲበትነው፣ ከሩቅ ጥቁር ጸጉርሽ ንፋስ ሲያራውጠው፣ በእጅሽ መለስ እያደረግሽ ወደ እኔ ስትመጪ፣ ጸጉርሽ የፍቅር ባንዲራ ነው የሚመስለኝ። ባንዲራዬን ነው የቆረጡብኝ ፌቪ። ፌቨን
እጆቼን ያሻሸች ዝም ብላ ታየኛለች። አውራ ጣቴን ይዛ የምታስለፈልፈኝ ነበር የሚመስለው። ለሚታየውና ለሚዳሰሰው ማንነታችን ስንት የማይታዩ ጥቃቅን ማንነቶች አሉ። እነዚያን እየቀፈቀፍን ባዶ ግንዱ የቀረ እንጨት በመብት ስም እንድናቅፍ ለምን ይገፋፉናል? አልፈልግም። ባንዲራዬን መሬት ጥላ ቆሻሻ አድርገዋለች ብዬ አዝኜብሻለሁ። ከጥራጊ ጋር ያንን ውብ ጸጉርሽን ወደ ገንዳ እንዲወረውሩ ፈቀድሽላቸው ብዬ አዝኜብሻለሁ። ፌቪ 4 ኪሎን ሲያፈርሱት ቦታው የእኛ ስላልሆነ ዝም ብለናል። ሚስቴ ግን የኔ ነች። የጋራችንን ትዝታ ስታፈራርስ እንደ መንገደኛ መቼስ ምን ይደረክ ብዬ ዝም አልልም። የእጇ ልስላሴ፣ የከንፈሯ ጣዕም፣ ፈገግቷ ሁሉ ሕዝቡን ነው የሚወክለው። በጸጉሯ ባንዲራ ይህን ጸጉር መቁረጥ ድንበር ከመገንጠል ለይቻ ላየውን ብዬ ብቻዬን ተማርሬ ብሻለሁ። ፌቪ ፌቨን እንቧ ጉንጯ ላይ እየፈሰሰ ዝም ብላ ታየኛለች። ፌቪ አስጠልተሽኛል፣ አበሳጭተሽኛል። የናቅሽኝ የገፋሽኝ መስሎ ተሰምቶኛል። እኔን ከሕይወትሽ ገፍትረሽ ሌላ ሰው ከሰውም ሰው ማሜ የምትባል ሴትዮ የእኔን ቦታ የሰጠሻት መስሎኛል እና አፈቅርሻለሁ። ፌቨን ትንፋሽ እስኪያጥረኝ ከንፈሬን ቅድም ሊያፋታን የነበረው ሕግ በአደባባይ ከንፈር ለከንፈር መሳሳም ወንጀል ነው ይላል አሉ። ይበላ የፌቨን እንባ ይፋጃል።